በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የተገባ ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ስጋችንን ለብሶ ከውድቀታችን ያነሳል መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ቸርነቱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም ስሙ ይክበር ይመስገን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእርሷም ስም ቅዱስ ሥጋውን የቆረሰበት ክቡር ደሙን የፈሰሰበት ቅዱስ መስቀሉ ቅዱሳን መላእክት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁላቸውም እንደየክብራቸው ምስጋና ይደርሳቸው በረከታቸው ይደርብን። ክቡር አባታችን ሊቀ ኅሩያን ቆሞስ አባ ዘዳዊት፣ የተከበራችሁ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በኃይል ተስቦ በረድኤት አቅርቦ በቅዱስ አደባባዩ የሰበሰበን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለአባታችን ለአቡነ ተክለ ሃይማኖት ለዓመታዊ በዓልና ለካህናተ ሰማይ በዓል ሁላችሁንም በሰላም አደረሳችሁ። እንደሚገባን አድርገው ያስተማሩንን መምህራችን አባታችን ሊቀ ኅሩያን ቆሞስ አባ ዘዳዊትን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ስራ ሰርተን እንደተነገረው እግዚአብሔር ሰውን መውደዱን የገለጠው በስራ ነው አይደለም? በስራ ነው። መጀመሪያ እኛን መውደዱን የገለጠ እኛን ሰርቶ ነው። ኋላ ብንጠፋ ደግሞ እኛን መውደዱን የገለጠ ሰርቶ ነው። ስራ ሙቶ ሰርቶ መውደዱን ገለጠ። እስመ ከመ ዘፈጠረ እግዚአብሔር ለዓለም፣ እግዚአብሔር ዓለም እንዲህ አልወደደው። ወዶ ምን አደረገለት? ስራ ሰራለት። ምን ስራ ሰራለት? አንድ ልጁን ሰጠ። እግዚአብሔር ወልድ ቢሉ ደግሞ የድነት ስራ ሰራ። እግዚአብሔር መንፈስ ቅዱስ በክርስቶስ ስጋዌ ጊዜ በአካሉ ሁሉ ሆኖ ስራን ሰርቷል። ኋላም የቤተ ክርስቲያን ስራ ይከውናል። እና እግዚአብሔር ሰውን መውደዱን በስራ ነው የገለጠ። እኛም እግዚአብሔር መውደዳችን በስራ ነው የምንገልጠው። ዋጋም የምንቀበለው እንደ ስራችን ሰው የዘራውን ነው የሚያጭድ። እና ይህንን አስመልክተው አስተምረውናል። አባታችን በቤተ ክርስቲያን ረጅም ጊዜ እንዲኖሩ እግዚአብሔር ቅዱስ ፈቃዱ ይሁንልን። አሁን ደግሞ በቀሪ ጊዜያችን የምስጢሩን ደጅ ከፍቶ የልቡናችን በር አንኳኩቶ እንዲያስተምረን አምላካችን ቅዱስ ፈቃዱ ይሁንልን። አሜን በሉ። ቤተክርስቲያን ስትቀመጡ እንውዝ መሆን ይካሄዳል። እንውዝ መሆን ታውቃላችሁ? ዝም ብሎ የሚባለውን አለመስማት ነው፣ የሚባለውንም አለማወቅ። እስኪ አሜን በሉ። አሜን እኮ ማለት እውነት ነው ማለታችሁ እኮ ነው። እውነት አልተማራችሁም? እስኪ እውነት ነው በሉ። እስኮ ነው ተመልከቱ። ሃይማኖት ደግሞ ሲሆን አሜን ስትሉ አዎ እንደዚያ ነው ሃይማኖት፣ አዎ ማለት እኮ ነው። ደግሞ ስትመረቁ ደግሞ ይደረግልኝ ይሁንልኝ፣ አዎ ይድረሰኝ ማለት ነው። አሜን ማለት ይሁን ትርጉም ያለው ና ዝም ብሎ ፊት ወዲያ ዘወር ዘወር እያሉ አሜን አሜን አይባል። ስርዓቱን ጠብቃችሁ በአንድ ቃይዶ ሆናችሁ ልቡናችሁን ሰብስባችሁ አሜን ማለት አለባችሁ። እግዚአብሔር ከሁላችን ጋር ይሁን። እንደሱ ነው ስርዓት ማለት። እሺ፣ እግዚአብሔር ልቡናችንን ከፍቶ ያስተምረን። አዎ፣ አሁን ደግሞ ባለችን አጭር ጊዜ የምንማማረው ወይኩን ፈቃድከ በከመ በሰማይ ከማሁ በምድር በሚል ርዕስ እንማማራለን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በሚል ርዕስ ነው የምንማማረው። ሁላችሁም ይህን ታውቁታላችሁ።
እስኪ በሉ ፈቃድህ በሰማይ እንደሆነች በሉ እንዲሁም በምድር ትሁን። ድገሙ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ሶስተኛ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 10 ላይ የምናገኘው ኃይለ ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ቃል እንድንማር እሱ ከሁላችን ጋር ይሁን። ስለ ጸሎት ይሄ ከማቴዎስ ወንጌል ምዕራፍ 5 እስከ ቁጥር 8 እስከ ምዕራፍ 8 ያለው አንቀጸ ብፁዓን ተብሎ ይጠራል። የአንድ ቀን ጉባኤ ነው እና እሱ አንድ ቀን ያስተማረው፣ እኛ ግን ብዙ ዓመት እናስተምረዋለን። በጣም ሰፊ ጉባኤ ነው፣ 8 ምዕራፍ። ምክንያቱም እሱ የሰውን ልብም እያከናወነ ራሱም አከናውኖ የሚናገር የምስጢር ባለቤት፣ የሰሚዎቹ ልቡና እንዳይጣመም ማቅናት የሚቻለው የሁሉ የፍጡራን ባለቤት፣ የልቡና መርማሪ ፈታኝ እሱ ስለሆነ እሱም የሚያስተምራቸው እንደ ባለስልጣን እንደ ጌትነቱ ከመዚህ ሊ እግዚአብሔር ብሎ እንደ ነቢያት ሳይሆን ከመዚህ ሊ እግዚእነ ኢየሱስ ክርስቶስ ብሎ እንደ ሐዋርያት ሳይሆን ራሱ አንሰ እብክሙ እኔ ግን እላችኋለሁ ብሎ አጋቢ ሕግ እንደመሆኑ እንደ ሕግ ባለቤትነቱ እንደ ፈጣሪነቱ ነው የሚያስተምር። ልብን የፈጠረ እሱ ስለሆነ ሲያስተምርም የሚያስተምረው ልቡና እያቃና ያስተምራል። ዛሬም ከእኛ ከአስተማሪዎች ጉድለት ከእናንተም ከተማሪዎች ጉድለት ካልሆነ በስተቀር የትናንትናው ኢየሱስ ክርስቶስ ከቤተ ክርስቲያን አይታጣም አይለወጥምና አምኖ ለቆመም አምኖ ለተቀመጠም ልብን ማቅናት እሱ ያውቅበታል። ዘያሲቶ ካፊ ነውና እርሱ ለመምህራን ምስጢርን የገለጠላቸው በትምህርት ቤት አይምሮ የከፈተላቸው ልቡናቸውን ያሰፋላቸው ምስጢር ያከናወንላቸው እርሱ ነው። መልሶ ደግሞ የሚማር ህዝብ የሰጠን እሱ ነው። እሱ ህዝብ ባይሰበስብ አባት ብሎ የተሰበሰበ ሰው የለም። ክርስቶስን ብሎ የተሰበሰበ ሰው ነው። ክርስቶስ በፈጠረው ፍጥረት በዋጀው ሰውነት እኛ ቆመን እናስተምራለን። ሰሚ ጆሮ የሰጠን እሱ ነው። የሚሰማ እሱ ካልሰጠ የሚሰማም አይገኝም። በእኛ አድሮ ያስተምራል፣ በእናንተ አድሮ ይማራል። እሱ መምህርም ነው ተማሪም። መልሶ ደግሞ ራሱ በፈጠረው አንደበት ራሱ በከፈተው ልቡና ያስተማርኩትን አስተማርክልኝ ብሎ ደግሞ ዋጋ ይከፍላል። ዘያስተው ካፊ ስለሆነ ራሱ በፈጠረላችሁ ሰውነት፣ ራሱ በሰጣችሁ መምህር፣ ራሱ በሰጣችሁ ጆሮ፣ ራሱ በሰጣችሁ ልቡና ተምራችሁ ተማራችሁልኝ ብሎ ዋጋ ይከፍላል። ዘያስተው ካፊ የሚያሰኘውም ይሄ ነው። በደሃው አድጎ አድሮ ይለምናል፣ በባለጸጋው አድሮ ይሰጣል። ራሱ ዝናብ ለክረምት ጠል ለመከር አብቅሎ ይሰጣል። ያንኑ ለፍሬ ያበቃል። ከዚያው ለነዳያን ሰጣችሁልኝ ብሎ ዋጋ ይከፍላል። እሱ እግዚአብሔር ሰጭም ተቀባይም ስለሆነ እና ዛሬ ቢሆን ትናንትና ለተማሪዎቹ ልቡናቸውን ያከናወነ መድኃኔዓለም የእኛንም ልብ ያከናውንልን እና ሰው የማይለወጠው ከሰሚ ጉድለትና ከተናጋሪ ጉድለት ነው። እናንተ ለሚያስተምር ሰው ምስጢር እንዲያከናውን መጸለይ አለባችሁ። እኛም ደግሞ እንደ ቸርነት ጸልዩ ሊተ ከመ እንግር ዘክርስቶስ ምስጢር ዘከመ ይደልዎኒ፣ የክርስቶስን ምስጢር እንደሚገባ እናገረው ዘንድ ጸልዩልኝ እንዳለ ቅዱስ ጳውሎስ፣ በማይገባ እንዳይገባ አድርገን እንዳናገር እኛ ማረን እንላለን፣ እናንተም ትጸልዩልናላችሁ። ወደዚህኛው ነገር ስንሄድ እና ጌታችን በአንድ ቀን ያስተማረው ነው። ምዕራፍ 6 ሶስት ነገሮች አሉበት፤ አንቀጸ ጾም፣ አንቀጸ ምጽዋት፣ አንቀጸ ጸሎት አስተምሯል። አንቀጸ ጸሎት ላይ ሲያስተምር
ወሶበ ትጸልዩ ኢትኩኑ ከመ መደልዋል እንደ ስትጸልዩ እንደ ግብዞች አይሁድ አትኑ እንደነሱ አትኑ። ሰው እንዲያያቸው ብለው በአደባባይ ይጸልያሉና እስመ ይመስለውም በአብዝኸው በአብዝወን ባቦም ዘይሰፍቀውም እግዚአብሔር ነገር በማብዛታቸው እግዚአብሔር የሚሰማቸው ይመስላቸዋል። እናንተ ግን እንደነሱ አትሁኑ። ይህንን ይዘው ከኦርቶዶክሳዊ ተዋሕዶ ቤተክርስቲያኖች የወጡ ወንድሞቻችን ምን ብለው ይናገራሉ? ቤተክርስቲያኖች ተሰብስቦ በአደባባይ ዳዊት መድገም ውዳሴ ከንቱ ነው። ክርስቶስ በአደባባይ አትጸልዩ ብሏል፣ መጽሐፍ ቅዱስ ላይ ከልክሏል ብለው ይናገራሉ። ነገር ግን ክርስቶስ የከለከለ ይሄንን አይደለም። ይሄንን እንዳልወጡ እንዳልሆነ ለማጠየቅ እሱ ራሱ በሉቃስ ወንጌል ምዕራፍ 4 ላይ እንደምናነበው በሌሎችም መጻሕፍት እንደምናነበው እሱ ራሱ በምኩራብ እየተገኘ ትንቢተ ኢሳይያስን እያነበበ የነቢያትን ትንቢት እያነበበ ይተረጉም ነበር። ትንቢተ ነቢያት ጸሎት ነው። ዳዊቱን እያነሳ በቤተ መቅደስ ይተረጉም ነበር። በአደባባይ ቅዱሳን ሐዋርያትን ወጥተው ጸልየዋል። ነገር ግን ክርስቶስ በአደባባይ አትጸልዩ ያለ ለምን ይመስላቸዋል? አሌ ለክሙ ጸሐፍቶ ፈሪሳውያን መደልደዋል እንደ ተበልዑ አብያተ መበለት መበለት ተመልከቱ። በምክንያት አነወ ጸሎትክሙ ሳትጸልዩ ጸሎተኛ መስላችሁ፣ ሳትሰግዱ ሰጋጂ መስላችሁ፣ ሳትጾሙ ጾመኛ መስላችሁ፣ ለሰው ረጅም ጸሎት የምትጸልዩ እየመሰላችሁ ጧሪ ቀባሪ የሌላትን የድሃይቱን እንጀራ ለምትበሉ ወዮላችሁ ብሎ ጸሐፍት ፈሪሳውያንን እሱ ገስጿቸዋል። አደባባይ ላይ ሆነው ይጸልያል፣ ከቤት አይጸልዩ። አሁን ክርስቶስ የጸለየ የከለከለ በማኅበር ጸሎት ማድረስን አይደለም። ነገር ግን ትንታውንና ህሊናውን የነቀፈ ሰው ጸሎተኛ እንዲለን ብለው ሰው ገንዘብ እንዲሰጠን ብለው ጸሎት የሚያስረዝሙትን ሰው ከሚያቸው አደባባይ ላይ ሆነው የሚጸልዩትን ስራ ብለው ለሰው ብሎ የሚጸልየውን የነቀፈ አንድ። ሁለተኛ ቤተ መቅደስ ሶስት ክፍል አለ። ከውስጥ ያለው አይደለም። ቤተ ክርስቲያን ምን ይባላል? መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላል። ሶስት ነገሮች ናቸው። ቤተ ክርስቲያን ሶስት ክፍል አለ። መካነ ተግሳጽ፣ መካነ ጸሎት፣ መካነ ምጽዋት። መካነ ተግሳጽ የሚባለው ይሄ ነው። አሁን የቆማችሁ ይሄ አሁን የማስተምርበት ይሄ እናንተ ያላችሁበት መካነ ተግሳጽ ነው የሚባለው። ያው የስብከት አደባባይ ነው፣ የተግሳጽ አደባባይ። አሁን እዚህ መሀል ቁሞ መጸለይ ነውር ነው። ይኸውላችሁ ከዚህ መሀል አይጸለይም። ክርስቶስ የከለከለ የመካነ ጸሎቱን ትቶ ከመካነ ተግሳጽ መጥቶ መጸለይ፣ መካነ ጸሎቱን ትቶ ከመካነ ምጽዋት መጥቶ መጸለይ፣ ይሄ ልክ አይደለም። ይሄ የትምህርት አደባባይ ነው። እዚህ ላይ ምን የሚገባው ትምህርት ነው። ትምህርት በራሱም ደግሞ ጸሎት ስለሆነ የእግዚአብሔር ቃል ነው የሚነገረው። የእግዚአብሔር ቃል እኮ ህይወት ነው። ወዝኒ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወኃይሁ። አሁን እኔ የምነግራችሁ ቃል አለ ዮሐንስ 6 ላይ እንዲሁ የእውቀት ጥርቅም እንዳይመስላችሁ፣ መንፈስ ህይወትን የሚያድን ነው። ህይወት ይዘራል። ህይወት የሚዘራ ነው፣ የሚያድን ነው። አጋንንትን የሚገስጻቸው የሚያረግፋቸው ነው። ቅዱሳን መላእክትን የሚሰበስባቸው ነው። መስማት አንድ የጽድቅ አካል ነው። ስለዚህ ከመካነ ተግሳጽ ላይ ቁሞ ዳዊት አሁን በእርግጣችሁ እዚህ ላይ አፈካሬ ዘጻድቃን ወዛራ ምትሎ ዚማ ነውር ነው። ከመካነ ተግሳጽ ላይ ጸሎት የለም። ሰው መሀል እንደዚህ አታርጉ። አይ ከመካነ ምጽዋት ላይ ደግሞ ዝክር ከሚዘከርበት የመካነ ምጽዋት ነው። በእርግጥ የከተማ ቤተክርስቲያን ይሄንን አይጠነቅቅም። ምን ታረጉታላችሁ እንግዲህ በደህናው ቀን ቤተክርስቲያኑ ጠቦ ጠቦ ማለት ነው እንጂ አሁን እዚህ ግቢ ውስጥ እዚህ ላይ ዝክር አይዘከርም ነበር። የችግር ነው፣ የማጣት ነው። ህግ እንዳይመስላችሁ እንጂ ከአርባ ክንድ ውስጥ ምንም ዝክር ቢሆን ጸሪቀ መበለት ቢሆን አይቀመስም ነበር። የሰንበት ቂጣ የምትሉትም ቢሆን አይቀመስም ነበር። የመቸገር ነው። የገጠር አብያተ ክርስቲያንን ይሄ ይጠብቃል። መካነ ተግሳጽ አላቸው አደባባዩ። ታምረ ማርያም አድሮ ወንጌል ተርጉሞ ሲጨርሱ ሰው ሁሉ ወደ መካነ ምጽዋት ይወጣል። ከዚያ
በለታውን የሚመጣውን ጸሪቀ መበለት ይባላል። ከዋናው ህብስት ያነሰ ከተራው ህብስት የበለጠ ማለት ከስጋው ደግሞ በታች ከሌላው እንጀራ ሁሉ ከሚዘከረው ዝክር ሁሉ የበለጠ ነው። ጸሪቀ መበለት ወይም የሰንበት የምንቀምሰው ማለት እሱን ካህን ቢኖር ካህን ቢታጣ ዲያቆን፣ ከዚያ በላይ ካህን ባይኖር ዲያቆን ባይኖር ህዝብ ፈትቶ እንኳን መብላት መመገብ አይችልም። ያንን በጣም የተከበረ ነው። እንዲያው ዛሬ ዛሬ ሰው ተስፋ እንዳይቆርጥ ተብሎ ለሁሉም ሰው ይሰጣል እንጂ ያ ህብስት የተሰራው ለቆራቢ ብቻ ነበር። ከአስራ ስድስተኛው ክፍለ ዘመን ጀምሮ ለአራት መቶ ያህል ዘመን ነው እንግዲህ ይሄ ልማድ መጥቶ የቀረ እንጂ ክርስቲያን ሆኖ የማይቆርብ ሰው ክርስቲያን አይደለም። በቤተ ክርስቲያንህ ስጋዋ ደግሞ የማይቀበል ሰው ክርስቲያን አይደለም። ስለዚህ ለክርስቲያን ሰው ነው የተሰራ። እሁድ ቀን ሳይቆርብ የሚውል ሰው ካሁን ቀደም ተደጋጋሚ እንደነገርኳችሁ ለሰማችሁ፣ እሁድ ቀን የማይቆርብ ሰው እንቅፋት ካልገጠመው በስተቀር ከንስሐ አባት ብቻ እንደሚሰናበተው እሳት እንዳታጫጭሩት፣ ቢታመም እንዳትጠይቁት፣ ቢሞት እንዳትቀብሩት ይባል ነበር። ምክንያቱም ከክርስቶስ ከተለየ ከእኛ ተለይቷል ተብሎ ነው። ስለዚህ መካነ ምጽዋት የሚባለው ያ ጸሪቀ መበለቱ የሚቆረስበት ድሆች መጥተው ቤተክርስቲያን ምስካየ ሕዝብ ናት፣ ያዘኑት መጠጊያቸው ናት፣ የቸገሩት ሁሉ እንጀራቸው ናት ቤተክርስቲያን፣ ለተራቡት በሙሉ ምግብ ትሆናቸዋለች። ስለዚህ ደግሞ ያ ምጽዋት ነዳያን ተመግበው ይሄዳሉ። ያ መካነ ምጽዋት ይባላል። እዚህ አልማል ዳዊት ዘክሩ ይዞ መድገር ትክክል አይደለም። በመንገድም አይጣ ላይ ደረስ ነው እንጂ በየመንገዱ ትንሽ ማዳበሪያ ነገር ዘርግተው ሳንቲም እያስጣሉ ዳዊት የሚደግሙ ሰዎች አሉ። ይህ ነውር ነው። ሳንቲም አትስጧቸው አላልኩ፣ ግን ንገሯቸው፣ ጠጋ ብላቸው፣ አባቴ ጸሎቱ ሌሊት ይጸል። እኛ ባይጸልዩ ምን ሰጠወታለን ማለት ይገባል። ይህ ይሄ የሰዎችን ልብ ማንቋቋት ነው። ለም በእውነቱ ጸሎተኛ መስሎ በዚያ ዳዊቱ ተደገመ ዚያ ሳንቲሚቱ ኪል እያለች ምኑን ይደገመዋል? ይህ ፈጽሞ ነውር ነው። ጌታችን የነቀፈው ይህንን ከመካነ ምጽዋት አይጸልም። ሀፈለገ ምንድን ይባላል? ጸሎተ ስጋ፣ ጸሎተ ነፍስ፣ ጸሎተ ልቡና ይባላል። ጸሎት በሶስት ነው የሚከፈል። ጸሎተ ስጋ የሚባለው ከንፈር እያንቀሳቀስን የምንጸልይ ይሆን። ጸሎተ ነፍስ የሚባለው ደግሞ ከንፈርን ገጥሞ በህሊና የምንጸልይ። ጸሎተ ልቡና የሚባለው ካልደረሱበት አይታወቅም ይላል መጽሐፍ። ደርሳችሁት እኔም አላውቀው። ይህን የሚያውቁት እንደነ ተክለ ሃይማኖት ያለ ናቸው። ጸሎተ ልቡና ምን እንደሆነ አናውቅም። ሶስት የጸሎት ደረጃ አለ። እኛ እኮ ከቅዱሳን እንኳን ከዋጋቸው ከጸሎታቸው አልደረሰም። አሁን የዚህ ዘመን ሰው እኔ ይገርመኛል። በዚህ ዘመን ትውልድ እግዚአብሔር መፍራት ጨልሶ ጨልጦ እንደጠፋ የምታዩ ከቅዱሳን ከስራቸው ሳይደርስ ከዋጋቸው ደርሻለሁ የሚል ሰው አለ። ከጸሎታቸው ሳይደርስ ከአክሊላቸው መድረስ የሚፈልግ ሰው አለ። ያዘሩ ያልዘሩትን ማጭር ማለት ይሄ ነው። ያለ ስራ መብላት ማለት ይሄ ነው። ለማይሰራ ሰው መብላት ማንስ ተምን እንዳስተማሩ አይገርማችሁ? ዘይፈቅድ ተመልከቱ። ሊሰራ የማይወድ ሰው ነው የሚል ሊሰራ የማይወድ ሰው ምን አይነት ነው የሚለው? እይሴሰይ ዘይፈቅድ ይትቀለ እይሴሰይ። ሊሰራ የማይወድ ሰው አይብላ። አንደኛ ተሰሎንቄ ምዕራፍ ሁለት ላይ ሲናገር መስራት የማይወድ ሰው አይብላ። የማይሰራ ይብላ አላለም። ምንድን ያለ? ሊሰራ የማይወድ ነው። የማይሰራ አይብላ ማለትና ሊሰራ የማይወድ ማለት ልዩነት አለ። የማይሰራ አይብላ ቢባል ህፃናት መስራት ይችላሉ? እነሱ ሁሉ ጦማቸውን ይደሩ ይሆን ማያቸው ይሆናል። እግሩ እጅጉር የተቆረጠ ሰው መስራት አይችልም። የማይሰራ አይብላ ቢል መጽሐፉ ይኸው ያ ሰው ጦሙን ይገድልልን ነው። እኛ እኮ ችግር ነን፣ ቀዳዳ ካገኘን ያን ይሆን ዘንድ ስለምንሮጥ ነው። የማይሰራ አረጋውያን አልጋ ላይ ነው የሚሆኑ። ሽማግሌዎች እንዴት አድርገው ይሰራሉ? የታመሙት እንዴት አድርገው ይሰራል? ስለዚህ እኛ ጥቅስ ካገኘ እንኳን ይቻላል። የማይሰራ ይብላ ይባል እያለ አረጋዊ ሁሉ አንድ ወር ምን ነበር ግን ምን አለ? መስራት እየቻለ መስራት የማይወድ ነው እንጂ አለ የማይሰራ አላለም። መስራት የማይችል ብዙ አለና ማለት ነው። ስለዚህ
እምነግራችሁ ነገር ሰው ከመቃነ ምጽዋት ተቀምጦ አይጸልይም። ከመካነ ተግሣጽም እንዲሁ። አሁን ይህ ትምህርት ነው፣ እውነቴን ነው የምነግራችሁ። ጸሎታችሁን ሌሊት ጸልዩ፣ ትምህርት ሲያበቃ ጸልዩ። አሁን ትምህርት ላይ ይሄንን ጸሎት ነው ብላችሁ እመኑ። ለምን መሰላችሁ? እኔ ምንም ማንም አይደለሁ፣ ስለ ትፍናም አይደለም። ይሄ እውነት ነው። ጻድቃን እኔ ኃጢአተኛ ነኝ ቢሉ ትትና ይባላል። እንደኔ አይነት ሰው ደግሞ እኔ ኃጢአተኛ ነኝ ቢል ምንድን ነው የሚሆነው? ትክክል ነው እንጂ ትትና ይላል። እውነት መናገር ነው እንጂ ትትና ሊሆን አይችልም። ትትና የሚባለው ቅዱስ ሰው ራሱን ዝቅ ሲያደርግ ነው። ኃጢአተኛ ራሱ የሚናገር እውነቱን ነው፣ ትክክል ነው፣ በቃ አንተ ነህ ብለን እንቀበላለን። ትትና አይደለም። እና ምና እኔ ምንም ማንም አይደለሁም፣ ግን ክህነቴ የክርስቶስ ነው፣ ወንጌሉ የክርስቶስ ነው። አሁን እዚህ ስትሰሙ መድኃኒዓለም እየሰማው ነው ብላችሁ ነው ማመን ያለባችሁ። ሰው አይደለም የምትሰሙ። ለምን መሰላችሁ? የምንናገረው የእሱ ነው። ከሰው የሚገኝ ድህነት የለም። ምን ትብከ ዘይኮነ ውበለከ፣ ምን ትብከ ዘይነሣእከ እምካልከ፣ ከሌላ ያገላገኘው ምን አለው? ከሌላ ያልተቀበልከውስ ምን አለ? ከሰው የሚገኝ ነገር የለም። መድኃኒዓለም ነው። ቅዱሳን ግን እሱን ስለሚመስሉ እሱ ስለሚያደርባቸው ረድኤት መስጠት፣ በረከት መስጠት፣ ጤና መስጠት ይችላል። ስለዚህ ትምህርት ስታዳምጡ እኔ እውነቴ ነው እሁድ እሁድ እጅግ በጣም ነው የማዝ ነው እውነቴ ነው ነገር እሁድ እሁድ ማለት ነው ነገሩ። የዚህ አካባቢ መመናን አላችሁ የላችሁ? አላችሁ? እስቲ የሚለውን የሚለን እንስመው። የት ዝም እንበልና ብላችሁ ነው አላችሁ? ያላችሁ ማለ እሁድ እሁድ ለምንድን ነው እንደ ቅቤ ገበያ የምትንጫቸው? እኔ እውነቴ ነው፣ እግዚአብሔር ይከስፋቸዋል። በጣም እኮ ነውር ነው። ከመንግስት ስብሰባ ተይዞ እንኳን አይለፈለፍ። እግዚአብሔር ቤት መታችሁ ጭጭጭጭጭጭጭጭ እኔ እንዲሁ እውነቴ ነው። እኔ ምን ይሻላቸዋል? ማለት እንዳናስተምራችሁ በምናስተምራችሁ ሰዓት ታወራላችሁ። ሄዳችሁ ደግሞ መናፍቅ ልጆቻችሁ መናፍቅ ቤት ሲሆኑባችሁ ደግሞ መናፍቁ ናቢ ልጄ እያላችሁ ትመጣላችሁ። ብትማሩ መች መናፍቅ ይሆኑባችሁ ነው? አሰሙ ማውራት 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 እንዲሁ እኮ ክሩም ነው። ከእንዲህ አለ እንዲሁ ወሬኛነት እግዚአብሔር ይሰውራችሁ። እኔ እውነቴን ነው የማምላክ ማለት ነው። ጻዳ ወፍ አለ እኮ ዮሐንስ አፈወርቅ፣ ነጭ ወፍ በአይሁድ ራስ ላይ በሮ ይሄዳል። ከበረከቱ ሳይሳተፉ ቀረ። ወንጌል እየተነገረ በረከቱ አይደርሰንም፣ ተግሳጹ አያስተካክለንም። ስለዚህ የእግዚአብሔር ቃል ሲሰማ አጸም ዘይነብበኒ እግዚአብሔር አምላኬ እስመ ውእቱ ይነብብ ሰላመ ለሕዝቡ ይላል ቅዱስ ደግሞ። አምላኬ እግዚአብሔር የሚለኝን እሰማዋለሁ፣ እርሱ ለሕዝቡ ሰላምን ይናገራልና። እግዚአብሔር መጥቶ ለእናንተ እውነት እውነት እላችኋለሁ የሚላችሁ ነው የሚፈልግ? መቼ ይንገራችሁ ታዲያ? እግዚአብሔርን ካልሰማ ነው መቼ ሊነግረን ነው? በህልም አይገለጥልን፣ በራእይ አይገለጥልን፣ በአካል አይገለጥልን። ቅድስና የለን። መምህራን ሲነግሩን እግዚአብሔር ነገረኝ ካል መቼ እንሰማለን? ስለዚህ ጌታ የነቀፈው አደባባይ ላይ መጸለይ፣ በየመንገዱ መጸለይ፣ በልብ ግን መጸለይ ይቻላል። በልብ መጸለይ ይቻላል። አፍርገጡ አሰማ አድገር አሁን ዛሬ ገርመንቸዋል። እኔ ክርስቶስ የተናገራት ወንጌል እውነት መሆኗን ከማረጋግጥባት አንዱ ዛሬም የፈሪሳውያን ድርጅት ነው። ፈሪሳውያን የምታያቸው ዛሬ በጣም ትደነቃላችሁ። እንግዲህ ወንጌል የተነገረች የዛሬ 2000 ዓመት ነው። ዛሬ ኢየሩሳሌም ብትሄዱ አስፓልቱ ላይ ይጸልያሉ። መምረቅ ነቻቸዋል። አስፓልቱ ላይ መጽሐፍ ዘርግቶ ዛሬም ይጸልያሉ። ያ አስፓልቱ ላይ አሁን ፒያሳ ቆሜ ይጸልይ ደው ምን ትላል? ይዞኝ አበደ። አይቡናት የረባት ስምለዋት ነው ትላላችሁ እኮ ነው። አሁን ክርስቶስ እነዚህ ሰዎች አለ የድሃ ገንዘብ ለመብላት ነው እንደዚህ የሚያደርጉት፣ ጸሎተኛ አይደሉም ብሎ ተናገረ። እነዚህ ነቀፋቸው። መካነ ጸሎት ይባላል። መካነ ጸሎት አሁን ከመካነ ተግሣጽ ምን ይዛችሁ ትመጣላችሁ? ልብ ይዛችሁ ትመጣላችሁ። እዚህ ለመማር ቤተ ክርስቲያን ስትመጡ ሶስት ነገር ይዛችሁ ትመጡ። አንደኛ ለተግሣጹ ልብ ልሰማ ብላችሁ መምጣት አለባችሁ። በአጋጣሚ አትስሙ። አሁን ብዙ ሰው እንደሚያደርገው በአጋጣሚ ነው የሚሰሩ ትመጣላችሁ። ይሄ ምን ያደርጋል? በግ ለምንድነው እንደዚያ ምንት ስላችሁን፣ አሁን የገንዘብ ቅስቀሳ ሰበካ ጉባኤም አላገኝም፣ ሰበካ ጉባኤም ቅጥር የለኝም፣
ደግሞ እንደዚህ ስላችሁ በተቀጠሉት ለመመጻደቅም አይደለም፣ ባገኝንም ቢሆን አለቀውም ብዬ ነው። ግን ልላችሁ የፈለግኩት ምን ማለት መሰላችሁ? ሳንቲም እዚህ በማምጣታችሁ የምታገኙትን ጥቅም አንደኛ የምትሰጡት ለማን ነው? ለእግዚአብሔር ነው። ተመልከቱ ተመልከቱ፣ ብፁዓን እለዩሁ እምዘወሙ እስመሙንቱ ይለቅህም ወደ እግዚአብሔር ይ ሰሎሞን ካላቸው ነገር ለእግዚአብሔር የሚሰጡ ሰዎች እነሱ ለእግዚአብሔር ያበድሩታል። ለማን ያበድሩታል? ለእግዚአብሔር ያበድሩታል። አሁን እዚህ ሳንቲሙ ከመጣ በኋላ እኔ ለእኔ የዘመካ ጉባኤ ለእኔ ደሞዝ ቢከፍለኝ የእናንተን ሳንቲም ነው የከፈለኝ ወይስ የማንን የከፈለኝ? የእግዚአብሔር ነው የእናንተ ይ አንዳንድ ጊዜ እኮ ኦክሲጅን ጭምር እናንተ የምትሰጡ ይመስላችኋል። አንዳንዶቻችሁ እናንተ እዚህ ሳንቲም ስላመጣችሁ ናም ስላላችሁ ንቄሶች ጠገቡ፣ እኛ መቀነታችን ፈጠን፣ ፎርሳችን ፈጥ ወይ ጥጋ፣ እናንተም ጠገባችኋል ተባላችሁ። እኛ የአምላካችን ይበላል የእናንተን አለላል ውረድ ተባለ። ሰው የፈለገውን ነገር ቢያደርግ እኔ ከፈለገ ከፈለገ እዚህ ላይ እኔ እዚህ ካየሩ ላይ አላረገውም የምትሉኝ ነው። እንዲሁ እዚህ ላይ አሁን እኔ የወርቅ ሰረገላ ብትሰሩልኝ ገብረ ስላሴ ወይም ወለተ ማርያም ሰራችልኝ አለ መድኃኒዓለም ሰራልኝ ነው። ይህ ምክንያቱም ያከበረኝ እሱ፣ በክህነት ያከበረኝ፣ በቆብ በቀሚስ ያከበረኝ እሱ፣ በስጋው በደሙ ያከበረኝ እሱ። የእናንተ ስጋ ላይ ለው የእናንተ ደም አይጠጣው፣ እናንተ ክህነት አልሰማችሁ፣ እናንተ አለመነኮሳችሁ፣ የፈጣሪያችን። ስለዚህ እናንተ ለእግዚአብሔር የሳንቲም የእህል አስራት ታወጣላችሁ፣ እኛ ለእግዚአብሔር የአቡነ ዘበሰማያት አስራት እናወጣለን። እኔ እንደው ምን ያሉት ሰለስቱ ምዕት ፍትሐ ነገሥት አንቀጽ 9 ላይ ነው ያሉት የተናገሩት። ህዝቡ ካላቸው ነገር ለእግዚአብሔር ያላቸው ነገር ይዘው ሲመጡ ቄሱ ዝም ብሎ አይቀበል፣ እሱ ደግሞ የጸሎት አስራት ያወጣ ይላል። ህዝቡ የገንዘብ አስራት ያወጣል፣ ቄሱ የጸሎት አስራት ያወጣል። ለቄሱ በረከት ይሰጥ፣ ለህዝቡ በረከት ያመጣል። አንድ እሱ ነው። ስለዚህ ከእግዚአብሔር በረከት ታገኛላችሁ። የምታበድሩት ለእግዚአብሔር ነው። ማምላክ አንድ ነገር ማላሳያችሁ፣ አባታችን አብርሃም ለእግዚአብሔር ምን ነበር የሰጠ? እግዚአብሔር እንዲብሎ ጠይቆታል። ታሪኩን ተርኳ አለ አብርሃም ልጅ ግን እረድልኛል። እሺ ብሎ ወሰደው አለ። የሚሞት ልጅ ነው ሊያርድ የወሰደ። ይህን ሊቃውንት ምን እንዳሉ ታውቃላችሁ? አብርሃም ለእግዚአብሔር የሚሞት ልጁን ሊያርድ ቢወስደው እግዚአብሔር ለአብርሃም ሕያው ልጁን ሰጠህ። ብድር ማለት ይህ እኮ ነው። የአብርሃም ልጅ ይስሐቅ ቢታረድ ብሎ የሚጠቅመው ነገር የለም። ግን አብርሃም በቁርጥ ሕሊና ለዚያውም እኮ አልታረደም፣ ሕሊናውን ነው እንደ ስጦታ የቆጠረለት ሕሊናውን። ስለዚህ ምን አደረገ? አብርሃም ለእግዚአብሔር ልጅን ውሰድ ብሎ ሲሰጠው እግዚአብሔር አንድ ልጁን ለአብርሃምና ለዘሩ ሰጠ። ይሄ ነው ከእግዚአብሔር ለእግዚአብሔር ማበደር ነው የሚባል። አፈር ትቢያ የሚሆን ልጁን እሰጣለሁ ብሎ ቢቆርጥ ሕያው ዘላለማዊ ልጁን ደግሞ እግዚአብሔር ለአብርሃም ሰጠ። ከእግዚአብሔር ብድራትን ማንም ሰው ይቀበላል። ስለዚህ ለእግዚአብሔር ስትሰጡ ከእግዚአብሔር በረከት ታገኛለህ። ሁለተኛ ደግሞ ይኸውላችሁ፣ እናንተ ለቤተ እግዚአብሔር ምጽዋት ስታመጡ ከሙዳይ ምጽዋት ሳንቲም ብታስገቡ ምንድን እንደምታደርጉ ታውቃላችሁ? ካህኑን ከስንፍና ታድኑታላችሁ፣ ከሌብነት ታድኑታላችሁ፣ ከጥንቆላ ታድኑታላችሁ። ምክንያቱም ተመልከቱ፣ ቤተ እግዚአብሔር በጎደለ ጊዜ ካህኑ በተለይ ባለትዳሮች ልጅ ስለሚያሳድጉ መነኮሳት ያው ለራሳችን ነው፣ እነሱ ግን ልጅ ስለሚያሳድጉ ሚስት ልጅ ያላቸው ካህናት ልጅ ማሳደግ ያውቃሉ። ሲያጡ ማጣት ችግር ነው፣ ሊጠነቁሉ ይችላሉ። እናቴ ወለተ ማርያም እችን እችን እንድታደርገች ተጠመቂያትና 2000 ብር አምጪ ሊል ይችላል። እችን እችን በእንትን ቀይ ወረቀት ዘሽ ላይ ሊል ይችላል። ቸገረው ምን ያደርግ? በምን ልጅ አሳድግ? እንደናንተ የቀን ስራ እንዳይሰራ ቅዳሴ ያለበታ ቅዳሴ ያለ ህዝብና እግዚአብሔር ማገልገል አለበት። ንስሐ ልጆቹ አሉበት። እንግዲህ እግዚአብሔር ያሳያችሁ፣ ክርስቶስ ያበርክታችሁ። ወደዚህ ሀሳብ ዙሩ። ሰው የገዛ አመሉን እንኳን ማስተዳደር አቅቶት የብዙ ንስሐ ልጆችን አመል ማስተዳደር እንዴት ከባድ እንደሆነ የቀመሰ ብቻ ነው። ሰው የራሱን ጭንቀት መሸከም አቅቶታል።
የህዝብን ጭንቀት መሸከም ለካህን ቀላል አይደለም። ያለበት በዚያ ማን ሰርቶ ነው ማለት አይችልም። ስለዚህ ሊሰርቅ ይችላል፣ አስቸግረው ሙዳይ ሙጣቱ ሊሰርቅ ይችላል፣ ተፈቀደ ካሁን ሊሰር ይችላል። ሲቸግረው ሄደ እኔ ሲቸግራት ይሽቷል አለ ሊያድረግ ይችላል። መስቀሉን የወርቅ የብር መስቀሉን ሊሸጠው ይችላል። አንድ ሀገር እኮ ባለፈው ነግሬያቸዋለሁ፣ ልድገማ። በአንድ ሀገር አንድ በጣም ዝናብ ሲቀር ዝናብ ምታመጣ አውሬ አመጣ ተምች ሲመጣ ያንን የምታረፍ ለሀገር በረከት የሆነች የመሬታችን ስላለ እናንተ ከአንድ ተቀን ያገለግላል። ሲያገለግላት ምንም የለው ቸገረው፣ ልጆቹ ብሎ ያሳድ። አንድ ቀን ምን አለችው? እኔ ስራቅ አይኛል። ከሰሊቱ ድምፅ ተሰማ። እኔ ስራቅ አይኛል። እንዴት ነው አልቀሰፈም? እኔ ነኝ ያልኩ ስራቅ አይኛል። እንዴት አድርጌ በወርቅ መጎናጸፍ ያድርገን ተሸክሎ ይዘኝ ይላል። እንዴት አሉታል አሽ መንግድ ያሉ በወርቅ መጎናጸፍ ያድርጎ ተሸክሞ የሚወታችን ስል ሰርቆ ይሆን ኋላ ሀገሩ ላይ ሲደርስ መንቀሳቀስ አልቻለም። አቆመች። መጀመሪያ ሰርቀህ አውጣኝ ማለት ደግሞ በኋላ ደግሞ ምት እንደራመት እግሬ መቆጠር ምን የሚሉት ነው ብሎ ተቆጣ። በለቆምክበት ላይ ሆንና ጩህ አለች። ወር ይበላል አቀለቀው ነው እንቀው የአገሪያን አገሪያን አገሪያን ብሎስ እንዲቻ ሰው በሙሉ ተሰብስቦመ ይመጣ አለ። አያቱ ሰለሞን ይህን ስንደርስበት አሉ። እመቤታችን ግን ከራሱ ላይ ሆና ድምፅ አሰማችለት። ተው እንዳትመጡት፣ እኔ ስረቃ ብዬው ነው። እናንተ አዝናችሁ ስላልሰጣችሁት እንድትሰጡት ብዬ ነው እና ሁላችሁም አንዳንድ ጥጃ ሰጡት አለ። ከዚያ በኋላ አንዳንድ ጥጃ ሰጡት። እሱም እስከ ህይወት ዘመኑ እመቤታችን እያገለገለ ያረፈ እላችኋል። ስለዚህ እውነቴን ነው፣ ሰው ሲቸግረው ይሰርቃል። አሁን ብዙ ጊዜ ብዙ ምዕመናን እንዲህ ትላላችሁ፣ ንስሐ አባት ያስቡ ብዙ ካህናት ለንስሐ ልጆቻቸው አይገኝም፣ ስልክ አያነሱ፣ በወር እንኳን አይገኝም። ንስሐ ለመግባት ለንስሐ ልጆቹ በወር በሁለት ወር አይገኝም ይላል። ለምን በሉ፣ ለምን ግን የማይገኙት ቤታቸውን ለመሙላት እነሱም በስራ ይሯሯጣሉ። እንዳይሰርቁ እግዚአብሔር የማይወድም ሰው የማይወድም ቁጭ ብለው እንዳያገለግሉ ደግሞ የሰው ሚስት አግብተው ምን ያበሏት፣ ልጅ ወልደው በምን ያሳድጉ። ስለዚህ ምን ያደርጋሉ? ከእናንተ ይጠፋችኋል ነው። ስለዚህ ምን ማድረግ ነው? እናንተ ቤተ እግዚአብሔር ስትሞሉ እግዚአብሔር ደግሞ የካህናትን ልብ ሙሉ ያደርገዋል። ለምንድን ነው ካህናት የእውቀት ችግር ያለባቸው? በግምት የሚናገሩ ለምንድን ነው? ለህዝቡ እኮ ያልገባቸው የሚናገሩ ካህናት ሞልተዋል። ያልተማሩትን በደንብ አድርገው የሚናገሩ እንዳይማሩ ቤተሰብ አስተዳዳሪ ናቸው። ዝም እንዳይሉ ረቀት የነካ አያውቁም ብሎ ንስሐ ልጃቸው ጥሏቸው ሄድ ነው። ስለዚህ በድፍረት አንዱን ይጎልቱና አንተም እውነት መስሎ ዘተደለ ነው ያልተማረው መቼ መጻፍ ያለ እሱም ይሰራል ይነግዳል። ካህናት እንዲነግዱ እኮ አልተፈቀደ። ሲያልቅ እንግዲህ ይደረግ። አሁን እኔ እውነት ነው ነገር እኔ መድኃኔዓለም ኢየሱስ ክርስቶስ ስጋውን አጥቶን ደሙን አጠጥቶን እሱ ግን ሳንቲም ፈልጎ ጥራ ተዘቅዝቆ ሲዘምር ያሳፍራል። እኔ እውነት ነው ቅድም እኔ ጥላ አይዙር ብዬ መልዕክት አስተላልፌ እግዚአብሔር ይስጣቸው የልማት አስፈጻሚ አባላት አቁመውታል። ጥላ የእመቤታችን እና የክርስቶስ ረድኤት ምሳሌ ስለሆነ አይዘቀዘቅም፣ በፍጹም አይዘቀዘቅም። እኛ እኮ በሀገር ላይ መቅሰፍት የምንቆጥተው እንደዚህ እንደዚህ ያለውን ጭምር እያጠፋል። ጥላ የታሞቱ ማገልገያ እንጂ ሳንቲም ተገልብጦ ሁለንተናችን እየተገለበጠ ያለ እኮ እንዲህ እየገለበጥ ነው። ስለዚህ እናንተም ስትመጡ አምስትም ትሆን አስርም ስትሆን ቤተ እግዚአብሔር ስትመጡ ያላችሁን ይዛችሁ እውነቴን ነው። እግዚአብሔር ምስክር ነው። ማንም ተናገር አላለም ማለት እንዲ ለሰው ካጉባኤ አድር ብዬ እንዳይመስላችሁ ይ እውነቱን የእግዚአብሔር ሕግ ነው ነበር። ስለዚህ እንደገና ደግሞ ለነዳያን ይዛችሁ መምጣት አለባችሁ። ክርስቲያን
ክርስቲያን ለክርስቲያን የሚሰጠው ካለበት ይዞ ነው። ካለበት ይዞ ይሰጣል። ሃይማኖት የሌለው ሰው ደግሞ ሲመጣ ይሰጣል። ሃይማኖት የሌለው ሰው ከክርስቲያን ቤት ቢለምን ይሰጣል፣ እምቢ አይባልም። ለክርስቲያን ግን ከቤቱ ተወስዶ ነው የሚሰጠው። የእያንዳንዱን ሰው ችግር በየቤቱ ሄዳችሁ ስለማታውቁት ቤተ እግዚአብሔር ስትመጡ ለነዳያን ይዛችሁ መውጣት አለባችሁ። ጠዋት ስትወጡ ብር ያላችሁ ሰዎች በወር በወር ለነዳያን ልትበጁት ይገባል። ከአስር አንድ የእግዚአብሔር ነው፣ ከዘጠኝ አንድ የነዳያን ነው። ስሙ እንግዲህ ካላችሁ ገንዘብ ከአስር አንዱ የእግዚአብሔር ነው። ቤተ ክርስቲያን የሚመጣ እሱ ምጽዋት አይሰጥም። አስራት ለምጽዋት አይሰጥም። አስራት ለቤተክርስቲያን ይሰጣል። ከዘጠኝ አንዱ ደግሞ ለነዳያን ይሰጣል ከሚደርሳችሁ። ስለዚህ በወር ስትወጡ በቀን ይህን ያህል ለነዳያን ይሰጣሉ ብላችሁ አዘርዝራችሁ መያዝ አለባችሁ እንጂ አውቃችሁ ዝርዝር የለኝ እያሉ ማለት አይደለም። ይህን ለነዳያን ማሰብ ነው። ስለዚህ ለመካነ ምጽዋቱ ማሰብ፣ ለመካነ ተክሳቱ ቅድም ነግሬያቸዋለሁ፣ ለትምህርት ተዘጋጅቶ መምጣት ቤተክርስቲያን ሲመጣ፣ ለወሬ አለመዘጋጀት። እዚህ ስትመጡ ምንም ላለማውራት። እኔ ከዛሬ ጀምሮ እንግዲህ ነገርኳችሁ፣ ቢያንስ እዚህ ያለ ሰው መስተካከል አለበት። እሁድም ሆነ ቅዳሜ ቤተክርስቲያን ስትመጡ ተዘጋጅታችሁ የምትመጡት ለትምህርት አንድ፣ ሁለተኛ ለምጽዋት፣ ሶስተኛ ለጸሎት። ለጸሎት መካነ ጸሎት የሚባለው መጣ። መካነ ጸሎት የሚባለው የት ነው? መቅደሱ መካነ ጸሎት ነው። እዚያ ካህናት ይገባሉ። ቅድስቱ እዚያ ቆራቢዎች ይገባሉ። ቅኔ ማኅሌቱ በአንድ በኩል ካህናቱ ማኅሌት ይቆማሉ። ሊቃውንቱ በአንድ በኩል ወንዶች፣ በአንድ በኩል ሴቶች። እንደገና ደግሞ ዙሪያውን አጸዳለ ዛፍ። ይሄ ዛፉ የመካነ ጸሎት ነው። አውደ ምሕረት ውጭ ያለው ዙሪያው በቤተክርስቲያን መካነ ጸሎት ነው። ከመቅደስ እስከ ቅኔ ማኅሌት ያለው መካነ ጸሎት ነው። በዚህ መጸለይ ይገባል። ቀን እስቲ እንደው ስትዞሩ ያንዳንድ ጊዜ እላለሁና ይህ ሰው እንደው እንዴት በጣም ይቅርታ አሉ ደውቃ ቁጭ ስል ከዚህ ከደብሩ ካህናት ዲያቆናት ማዳሪ ሳገኘቸው እናንተ እንደው ቀን ሰው ጠግቦ ነው ወይስ አልጨምቆ ብለው ላሉ ማለት ስድስት ሰዓት ዘጠኝ ሰዓት ነው መጥቶ ከብለል የሚል ሰው አላ ይላሉ እና ይጨንቀኛል። እውነቴን ነው። ምዕመናን እኮ መጥተው እዚህ ቅስ ቅስ ሲኖራት እኮ ተስፋ አለኝ። እንዲሁ ተጨልቶ ቀን ሰው ቤተክርስቲያን ሲጠፋ እኔ አዝናለሁ። እናንተ ሰው አይዘን አንድ ቀን መድኃኒዓለም ሄጄ አንድ ትልቅ ሽማግሌ ናቸው እና ምን ይሉታ መሰላል ጌታ ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ ብለ ማለት ስለ ሎዛይቱ ማርያም ማለት ስለ ግምጃሌቱ ማለት አንድ ናቸው እኮ አይደለም ስለ እነዚህ ማለት አዛ ደግሞ ይላል ስለ ስላሴ ብለ ማለት ይላል። አሁን ስላሴ እኮ ራሱ ነው አያችሁ። ስለ ስላሴ ማለት ይላል። እኔ ግን እንደው ልቤን ስብር መቶ አምሳ ዳዊት ከሚደግም ሰው እኛ ሰው የሚመስሉ እየዞሩ የልባቸውን ማለት እዚያ ስማር ቆይቼ ያው መኖረ ሚኒስተማር ሲለው ስመጣ ደግሞ እዚህ ደግሞ አገኘኋቸው። እንደዚያ ያለ እነዚህ ሰዎች እኔ እውነት ነው አሁን እኔ ራሴ ያለምን መጻደቅ እንደምኖር ማውቀው በእናንተ ጸሎት እውነት ነው። እናንተ አባት መጨረሻውን አሳምርለት በምትሉ ጸሎት እንደምኖር አውቀው እና ምንና መጸለይ ካቆሙ ማልቀስ ካቆሙ ስድስት ሰዓት ዘጠኝ ሰዓት አስራ አንድ ሰዓት መጥቶ ለበዚች በዚች መቆም ሲጠፋ ችግር ነው። ፖለቲካ ሰው አሁን የበለው እንዲያሰኝ ያስጨንቃል። እና ስድስት ሰዓትም ዘጠኝ ሰዓትም ጆሮች መታች በዚህ በዚህ እስቲ ቆሙ። ያይም ደስ ይበል፣ እኛም ደስ ይበል። አንዳንድ ጊዜ እንዳላችሁ ልንም ሊሰማን ይገባል። ሰው እኮ እንኳን በጸሎት በብላ መገድ ያለልኝ ያለን ያለውን በጸሎት ምንን አንድልን ፍሬ እያፈሩ ነው ማለት ነው እንድንል ያስጠልጋል። ታውቃላችሁ አለ እኛ ብንታሰር እኮ ሊያስፈታን የሚገባው እናንተ ጸሎት ነው። እኛ ብንሰደድ ሊመልሰን የእናንተ ጸሎት ነው። ቅዱስ ጴጥሮስ ከቅዱስ ጴጥሮስ ይበልጣል። እንኳን ስ እኛ ጽድቅና ኃጢአት እየቀላቀል የምንሰራ ቅዱስ ጴጥሮስ በታሰረ ጊዜ እኮ ያስፈቱን የምዕመናን ጸሎት ነው። አዳራሽ ውስጥ ሆኖ ይጸልያል። ቅዱስ ጴጥሮስ ታስሯል። ክርስቶስን ሰበክ ነው ከታሰረበት ሌሊት ምዕመናን መምህራችን ጴጥሮስ ሳይፈታ አንተኛም ብለው ሌሊቱ ሙሉ ሲጸልዩ መልአኩ ቅዱስ ሚካኤል እስር ቤቱ እንደተዘጋ ከፍቶ ቅዱስ ጴጥሮስ ይዞ ምዕመናን ምህላ ከያዙበት ወስዶ አደረሰላቸው። እናንተ ብትጸልዩ
ኃጢአተኛው ካህን ይስተካከላል። እምንጣለው እንታረቃለን። የካህናት ሰላም ሆን ደግሞ ለሀገር ሰላም ይመጣል። ስለዚህ መጸለይ ይገባል። መካነ ጸሎት ምላችሁ ቅዳሴ ማስቀደሻው እንደገና ደግሞ አጥሩ ዙሪያውን በዚያ መጸለይ ይገባል። ገብታችሁ ማስቀደስ ይገባችኋል። አሁን እንግዲህ ኋላ ቅዳሴ ያለ ኋላ ቅዳሴ ሲሆን አብዛኛው ሰው የጎንደር ሰው በክርስቲያንነት አይታማም። በማስቀደስ ግን ጥቂት ሳትታሙ አትቀሩ። ጥቂት ጥቂት መጨረሻ ላይ በተለይ አብይ ጾም ላይ መጨረሻ ላይ ከጸበሉ ላይ ብቻ ታቸው የምትሉት ነገር አለ። 9 ሰዓት ላይ መጥቶ ጸበል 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 መጀመሪያ የለ ዋናውን አታችሁ ጋለሞቱን ይዛችሁ ሄዳችሁ ማለት ዋናውን አታችሁ። ቅዳሴ ማለት ሊቀ ካህናት ኢየሱስ ክርስቶስ የሚገኝበት። ስለዚህ ከመካነ ጸሎቱ እዚህ ተገኝቶ ኪዳን ማስደረስ ቅዳሴ ማስቀደስ ትልቅ ሀብት ነው። የቻላችሁ ትቆርባላችሁ። ያቆረባችሁ በቆረቡት ጸሎት ለቁርባን ትበቃላችሁ። ያን ብታደርጉ ከመካነ ጸሎቱ መታጣት አይገባም። ስለዚህ ጌታችን ኢየሱስ ክርስቶስ ስትጸልዩ እንደ ግብዞች በአደባባይ አትጸልዩ ያለ ቤተክርስቲያን ግቢ ውስጥ አትጸልዩ ሳይሆን እነዚህ ጸሎቶች ለያይቶ እነዚህ ቦታዎች ለያይቶ ከዝክሩ ላይ ሁሉ ጌዱ እንደዚህ ዳዊት መድገም አውደ ምሕረቱ ላይ መድገም እሱ ኤዋንጅ ራሱ ኤዋንጅ እየሰማች ነው የቆምሽ ይሁ እዚህ ላይ ጸልይ ማላሉሽ ይሁ የቆም ወይ ተጋሚ ወልዘ አውደ ምሕረቱ ላይ ጸልይ ትምህርቱ እንደምን ሰሙ ይሽሽ በይጃ አዎ ደስ ትልቅ ሴት እንደሆኑ እንጂ አንቺ አልኳት አለብ እግዚአብሔር ይቅር ይበለኝ አሜን ይቅር ይበላትም እንደዚያ እኮ ነው ላ ስለዚህ እዚህ ላይ አይጸልይም። አሁን እዚህ ላይ ትምህርት እየተሰጠ እዚህ መሀል ላይ አይጸልይም። ጠጋም ወደዘ ወይ ደግሞ ውስጥ መግባት ጸሎት ካላለቅላት ውስጥ መግባት እንደሱ ይችን የትም ቦታ ቤተክርስቲያን መመር ያለባቸው ስራ ቤተክርስቲያን ስለሆነ ስለዚህ ጌታችን ማለት እንደዚህ ያላችሁ በየአደባባዩ አትቁም ለማለት ነው እንጂ ጸሎት ቤተክርስቲያን አይጸለይ ለማለት አይደለም። የምህላን መከልከሉ አይደለም። ቅዳሴን መከልከሉ አይደለም። ኪዳን መከልከሉ አይደለም። በዚህ እያመካኙ የሚያወናብሩ መናፍቃን ስላሉ ነው ያልኳቸው። ከዚያ ምን አለ ደግሞ ምን አለ ስትጸልዩ ጸሎት አታብዙ አለ ጌታ። እንዲህ ነው ይለኝ ስትጸልዩ ጸሎት አታብዙ አለ። አታብዙ ስላለባቸው ተመስገን ጌታ። እንግዲህ ከዛሬ በኋላ ተራሴ ቆላርጌ ለጥ እንዳትሉ ደግሞ ማለት ነው። ጸሎት አታብዙ ያለው ምን ማለት እንደሆነ ንገራቸው። ጸሎት አታብዙ ካለ ተመልከቱ ትግሩ እንከ ወጸልዩ ከመ ይትባኡ ውስተ መንሱስ ሌሊቱም ቀንም ወደ ፈተና እንዳትገቡ ተግታችሁ ጸልዩ አለ። በአንድ በኩል ትጉና ጸልዩ አለ፣ በአንድ በኩል ጸሎት አታብዙ። ምን ማለት ነው እንግዲህ ቅዱስ ዳዊት ምንድን ያለ ስባለ ለተየሴባከ አቤቱ ፈጣሪ በቀን 7 ጊዜ አመሰግናለዋል። በ12 ሰዓት ከጨለማ ወደ ብርሃን የፈጠርክን፣ ሌሊትን ያሳለፍክልን፣ በነገ የፈጠርክን፣ በ3 ሰዓት ለፍርድ የቆምክልን ለእኔ ብለህ፣ በ6 ሰዓት ለእኔ ብለህ የተሰቀልክልኝ፣ በ9 ሰዓት ለእኔ ብለህ የሞትክልኝ፣ በ11 ሰዓት ለእኔ ብለህ የተቀበርክልኝ፣ ምሽት 3 ሰዓት ለእኔ ብለህ የተያዝክልኝ፣ መንፈቀ ሌሊት ለእኔ ብለህ ሌሊት የተሰቃየ፣ በመንፈቀ ሌሊት መጥተህ ፍርድ የምትሰጥ ብሎ 7 ጊዜ መጸለይ። ይህ ለጀማሪው ነው አለ ዳዊት። ለትልልቆቹ ለፍጹም አንሳሰሮች በባህር ወደ እግዚአብሔር በሁሉ ጊዜ ወዘልፈ ስባት ውስጥ አፌ እግዚአብሔርን በ11ቱ በ12ቱ በ7ቱ በ12ቱ በ24ቱ ሰዓት አመሰግነዋለሁ። ወዘልፈ ስባት ውስጥ አፌ ምስጋናም ዘወትር ባፌ ነው። ይሄ የፍጹም አንጸሎት እንደ ሰን ንዋ ሳያውቁት የሚገርማቸው ተኝተው በህልማቸው ይጸልያሉ ቅዱሳት። ትንሽ እንኳን 1 ሰዓት ማረፍ ቢኖራቸው ገደም ቢሉ ከዚያ ደረጃ የደረሱት ነፍሳቸው ትጸልያለች። ስለዚህ ቅዱሳን ሌሊትም ቀንም ይጸልያሉ። በጣም ጥሩ። ታዲያ ሌሊትም ቀንም ቅዱስ ጳውሎስም ተሰሎንቄ መልእክቱ ላይ ሳታቋርጡ ጸልዩ አለ። በዚህ ሳታቋርጡ ጸልዩ ማለት በዚህ ደግሞ ጸሎት አታብዙ እንዴት ያለ ችግር ነው። መታረቅ አለበት፣ ይታረቅ። ጸሎት አታብዙ የተባለው ወግ ነው፣ ነገር ነው። ምን መሰላችሁ? ምን ማለት መሰሉ? ጌታዬ ኢየሱስ ክርስቶስ እንደ ፈረስ ስታበላ ሆነ
መንገዴን አቅናልኝ፣ እንጀራም ስጠኝ፣ ብርም ስጠኝ፣ ቤት መስራትም እፈልጋለሁ፣ ጤናም እፈልጋለሁ፣ ደግሞ ጥሩ ሚስት፣ ደግሞ ጥሩ ባል፣ ጠላቶችን እንደ ሰማቅልጠ እንደ ገልቀጥቀጠ ግዛለኝ፣ ሰው ሁሉ እኔን ብቻ እንዲያስብ አድርገው፣ እኔን እንዲል አድርገው፣ እኔን እንዲወደኝ አድርገው፣ ግርማ ሞገሱ ስጠኝ፣ ሰው እንዲፈራኝ አድርገኝ፣ ስናገር ማንም ሰው ጭንጫ ብሎ እንዲያደምጠኝ አድርገው፣ ስሾ ማንም ሰው በስብሰባ ላይ እንዳይቃወመኝ አድርገው። እውየለ ሁሉ ጸሎት አታውዙ ያለች ይሄንን እኔ አውቀዋለሁ፣ አትንገሩ። እንደዚህ አታብዛ፣ እንዲህ አድርግልኝ፣ ትምህርት ግለጥልኝ፣ ምን አድርግልኝ፣ በዚህ አርጉጠኝ፣ በዚህ አስቅነኝ፣ አጠምዝም ዝም ብሎ አቡነ ዘበሰማያትን ደግሞ ቤት ወዘይ የሆነ ንሳሉ ይርፉት ወተደ ሰላም ላይ ግን ደግሞ ቤት ሀሳብ ግን ማን ያውቋል? አሱ ራሱ እንደዚህ ያስፈልጋቸው ጦማችን እንጀራ ሊያስፈልገን ለምሳሌ ምና ሰዎች እሱን ተከትለው ሲማሩዋል ማቴዎስ 14 እንዳ ነው ሲማሩዋልና መሽ ኋላ ሐዋርያት ቀረቡና አሉነ አይ መምህር አሉ መሸ የሰው ቦታ አለ ቤቱን ሂድ አሰናብተዋል። ሐዋርያት አንደኛ አዝነው ነው፣ ሁለተኛ እንዲህ ሰውዬ መቼስ ከእሱ ጋር ምኑ ልኛ ኋላ እኮ ሊያሳማን ነው ወይ በጊዜ እናሰናብት እንጂ ተጠያቂ እኮ እኛ ነን ብለው አሰናብታሉ። ተመልከቱ እዱ ህዝብ ያሚህሩኒ ወይ ፈቅድ ይሁኑ ርዋን የሆኑ እኒህ ህዝቦች እርቧቸዋልና ያሳዝኑኛል። ጾማቸውን እየሄዱ አልፈልግም አለ። እንደራባቸው ህዝቡ ሳይናገሩ እሱ ያውቃል። ጸሎት አታውዙ ማለት ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ አትበሉ። ዝም ብላችሁ ጸሎቱን ነግራችሁ የሰማይ አባታችሁ የምትፈልጉትን ሳትነግሩት ያውቃል። ዝም ብላችሁ ነግራችሁ በልባችሁ ብቻ ጸሎታችሁን ትላ ድግም ማድረግ ይቻላው ላይ እንደ ባለጸጋ ማለት የባለጸጋ ጸሎቱ አጭር ነው ይላለ ትርጓሜያችን። ሀብታም ጸሎቱ አጭር ነው ለምን መሰላችሁ? አልወደድበትም ምን እንዲላል እንዲያግና በርቶ ሙቃማት ነው እንደዚህ ነው ያለው ያጁን አወለ ጫጭፎ በለና ሰራው ይደሎ ቢር ልጅ ካለ ብላችን አንድ ፍሬ ልጅ ጠብቅ አታውቃለህ ብሎ ምን ፈልግ በራስ ትጠብቀኝ የሚልም ይኖራል። አይታ ላይ ድረስ ነው የባለጸጋ ጸሎት አስቸጋሪ ነው ማለት ሲወልድ ግን ታውቃለህ ሲወልድ ግን አቤት የጸሎቱ ብዛት፣ አቤት የትትናው ብዛት፣ የሰላምታችን አለሳለሱ አንገታችን ዝቅ ስናደርግ የስግደታችን ብዛት የተማጥኗችን ብዛት የእጃችን መርገብገው ደረታችን ስንደቃው ከንፈራችን ስንመጣው አሁን ምን ሆኖትና አሁን ጸሎተኛ መስሏል ስለጨገረ ነው። ስለዚህ ጸሎታችሁን ተናገሩ። ለወዛ ፍለቅ ሰሙ ለወዛ ስልክር ለወዛ ስልክር የሚያደምጥ እግዚአብሔር ተመልከው ዝም ግና ተመልከው ይጸመም ከመዘይ ሰምን ታወለዲ ከመዘይ ይሁን እንደማይሰማ ዝም ይላል። የማይሰማ መስሎ ዝም ይላል፣ ግን እየሰማ እኮ ገና ህሊናችሁ ውስጥ ከመታሰቡ አስቀድሞ የሚያሻችሁን ነገር እሱ ያውቅ። ቅዱስ ዳዊት በበግረኝነት ሳለ ሹመት እንደሚያስፈልገው ያውቅ ነበር እግዚአብሔር። አዲያ ዳዊት ሹመት ስጠኝ ብሎጠን ሊሆን ለ ወንድሞቹ በሙሉ ሲወዳደሩ ሲወዳደሩ ብሎ አያልፈልግ ማለት ነው። አባቱ ምን አለ? የራሴ የለም እንዲ ያለው ሳሙ ነው። ስለዚህ አይሆንም እንጂ እሱ ሳምደው ጠባቂ አለኛል። ሹመት ስጠኝ ያለ የተቀበለቱም አጅ ነበሩ። ባት የመጡት ዝም ብሎ ስራውን የሚሰራው ዳዊት ነበር። አላምናለው አይ ሚዳስ ያናቀው ዳዊት መጥቶ አርባ ክንድ ሲቀረው የመንግስቱ ቅባት ቦልክ ብሎ ፈላል። አላምናለ መኑ ነገር ወደ ጊዜ ለፈጣሪ የማንነገረው አለ ስኪሆኑ ለ ለፈጣሪ የማንነገረው ውቱ እግዚአብሔር ውቱ ሰብአኒ ማን ይነግረዋል? ለእግዚአብሔር የሚነግረው ማን አለ? እርሱ ራሱ ሰማኝ እንጂ ፈኖ መላኩ አዳነኝ እሱ ራሱ መላኩ ልኮ አዳነኝ እንጂ። ስለዚህ እግዚአብሔር የልብሽ በጉጸዲ ስማሁ ከሰማያዊ ክሱተ ያሴከ የሰማይ አባት በግልጽ ያስረክባል። አንተ በስውር ጸልይ እሱ በግልጽ ያስረክባል። ደጅን ዘግተ ጸልይ፣ ወደ ቤት ግባ። ወደ ቤት ግባ ማለት ወደ ልብ ተመለስ፣ ልብህን አታባክን። ስትጸልይ ደጅን ዘግተ ጸልይ ማለት ሕዋሳትህን
አንደበትህ ሰምተህ አልሰማሁም በል፣ አይኔ አይንን አይተህ አላየሁም በል። ነገር አታመላልስ። በጸሎት ጊዜ አንድም ሰው ወዲያ ወዲህ ሲል ፊትህን ዘወር አታድርግ። አሁን እየጸለያችሁ በግራ ሰው ሲመጣ ወደ ግራ፣ በቀኝ ሲመጣ ወደ ቀኝ አይዞር፣ በፊት ሲወጣ በፊት አይባል። መትረጊስ ሊተኮስኳል እየተጸለየ ዘወር ላይ አይባል። አቡነ ገብረ መንፈስ ቅዱስ እኮ እየጸለዩ ቁራው መጥቶ ሲጠጣቸው ሰይጣን ለምንድን ነው በእጃቸው ያላረገቡ? እየጸለዩ እያለ መጥቶ አይናቸውን አነቆረው። አያራግፍም ነበር ወግን ቁራ አይሉ ይሸሽ ነበር እኮ። ጸሎታቸውን ላለማቋረጥ እንኳን ዘወር ማለት አይናቸው ሲነቆረም ዝም ብለዋል። ጸሎት ይህን ያህል መሰብሰብን ይፈልጋል። ይህን ያህል መቁረጥን ይፈልጋል። ቆርጦ መቆምን ይፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ ስትጸልዩ ደጅን ዘግተህ ጸልይ ያለው ከቤተ ክርስቲያን መታችሁ አጸልዩ ለማለት ሳይሆን ልቡናህን ሰብስበህ ህዋሳትን ሰብስበህ ጸልይ። ስንጸልይ በተለይ የዚህ ዘመን ሰው ደካማ ሆነን ነው እንጂ ሁላችን የቃል ጸሎት ቢሆን ይሻል ነበር። ለምን ስትሉኝ የቃል ጸሎት በቁመት እግር ይሳተፋል፣ በመናገር አንደበት ይሳተፋል፣ በአንቃይዶ አይን ይሳተፋል። አንቃይዶ ማለት አይንን ወደ ሰማይ አንጋልጦ መጸለይ ነው። ወከማ አይነ አግብርት ውስተ ዳጋ ይስቶም ወከማ አይነ አመት ውስተ ደግዝታ ከማሁ አይንቲን አሮ እግዚአብሔር አምላክን እስካመ ይስሐለን ተሳሐለን እግዚኦ ተሳሐለን። መዝሙር 122 ላይ ቅዱስ ዳዊት ሲናገር የባሪያዎች አይን ወደ ጌቶቻቸው እንደሆነ የገረድም አይን ወደ እመቤቷ እንደሆነ እንደዚሁ እግዚአብሔር ይቅር እስከሚለን ድረስ እኛም አይኖቻችን ወደ እግዚአብሔር እናነሳለን። እናቴ የዚህ ዘመን መናፍቃት ደግሞ የሚጸልይ እንዴት አትሆኑ ታጨፍን። ሰሎሞን እንዳልተፈላችሁ አይኑን የሚጨፍን ተንኮለኛ ነው። ደግሞ ይበሉ አይኑን የሚጨፍን ምንድን ነው? ተንኮለኛ ነው። መጽሐፍ ቅዱስ ያለ ፈጣሪያችን ይቅር እስከሚለን ድረስ አይኖቻችን ወደ ላይ እናነሳለን ያለ መዝሙር ያው ነገር የቃል ጸሎት ላቃይዶ ወይ ይመቻል። ስለዚህ ምን አለ ወመመ ተመልከቱ አይንከ ዘየማን ታስይእተከ ምልሃው ግድፋ አይን ልታሳስት አንተ ካንተ አውጥተ ጣራ። አሁን ሶስት አራት ትርጉም ስለሚኖረው አንድ የምጠቅሳትን ጥቅስ ከረሴ ጋር ብትገናኙ ብቻ እየተረጉሙላችሁ ነው። አይን ልታሳሳት የተባለ አይን በጣም ብዙ ትርጉም ነው ያለው። ብዙውን ትርጉም ደግሞ በሌላ ቀን ከሌላ ረስ ጋር መማር ነው። ከዚህ ጋር ምትገናኝ አይን ልታሳስት ማለት አይን ልተኛ ብታ እምቢ ምለ ባልቃይዶ ቅጣት ምልሃው ግድፋ አይንን አውጥተህ ጣላት ማለት አንቁረ ከወስ የጣላት አይደለም። ፈቃዷን እምቢ በላት አልተኛልሽም በላት እምቢ ብለ ቅጣት። አይንን አውጥቶ መጣል ማለት ፈቃዷን አልቀበልም ብሎ አይንን ባልቃይዶ መቅጣት ነው። ወመሰሌ ከዘየማን ታስህተከ ምትራው ግድፋ እጅ ብታሳስት ካንተ ቆርጠጣላት እጅ አልጸልይም ብላ ብትሰፍ በሰፊ ቅጣት በእጅን ዘርግቶ መጸለይ። ይሄ አንደኛ እግዚአብሔርን ሳጭነው ማለት ነው። እጅን ዘርግቶ መጸለይ ሁለተኛ ፍትሐ እግዚአብሔር ነው። እግዚአብሔር በርቱ የሚፈርድ አምላክ ነው። ፍረድልኝ ነው። ስለዚህ እጅን ቅጣ በምን በሰፊ ዘርግቶ መጸለይ ይደክማል። አሁን አንድ ሰው የሰባት ቀን ውዳሴ ማርያም እጁን ዘርግቶ ቢጸልይ እጁ ልክም ትላል። እጅ ተሳተፈ ማለት ተምር ወመሰ እግር ከታስህተከ ምትራው ግድፋ እግር ብታሳስት ቆርጠጣላት ምን ማለት ነው? አልቆምም ብላ እግር ቁጭበል ብትል እንቢ ብላ ቁመባት እንጂ እግራችን በመጋዝ ቁረጡ አይደለም ትርጉሙ የኔ መጽሐፍ ቅዱስ። እግርን ያሳስት ቁረጠው ማለት ፈቃዱን እንቢ ብለ ቁምን ደከመ ብለህ አትቀመጥ። እግዚአብሔርን በፍጹም አይደል ተከተል። ይሄን ያደረግህ እንደሆነ ከዚህ በኋላ ምን አለ ተመልከት። ስለዚህ አንድ አይን ሁለት አይን ኑሮ ጋንም ከምትገባ ማለት አይንህን ተኝተህበት ጋንም ከምትገባ ይላል ተመልከት። አይንህን አውጥተህ መንግስተ ሰማያት ብትገባ ይሻላል ማለት አይንህን በንቃት ቀጥተህ
መንግሥተ ሰማያት ልትገባ ይሻላል። እግርህ በቀዊም በሰኪን ቀጠህ እጅህ በምጽዋት በሰፊ ቀጠህ ብትጸድቅ ይሻላል። ስለዚህ በቃል ሲጸለይ እግርህ አሁን በመጽሐፍ መጸለይም ችግር የለውም፣ ጥሩ ነው፣ ጸልዩ። ግን ምንድን ነው መሰላችሁ? ለወደፊት ግን የምትጽሉት የምትችሉትን ጸሎት ትንሽ ትንሽ አጥኑ። የመጽሐፉንም ጸልዩ፣ ጥቂት ጥቂት ደግሞ የቃል ጸሎት ጸልዩ። እጃችሁን እንዲያርጋችሁ ዘርግታችሁ እንደዚህ ዘርግቶ አይኑ ወደ ላይ አቃንቶ ቀጥ ብሎ ቆሞ እግዚአብሔር እያሰቡ መጸለይ ትንሽ፣ እሱ ጥሩ ነው። አያችሁ፣ አፍም ተሳተፈ፣ አይንም ተሳተፈ፣ እጅም ተሳተፈ፣ እግርም ተሳተፈ፣ ልብም ተሳተፈ። ሀብሃል መዝገብክሙ እየሀል ልብክሙ፣ ሀብታችሁ ባለበት በዚያ ልባችሁ ይኖራል ተባለ። ወደ ሰማይ ቀና ስንል በሰማይ እግዚአብሔር አለ ስለሚል ልብም በዚህ ይሳተፋል። ስለዚህ ስትጸልዩ ይህንን አድርጋችሁ ጸልዩ ያለው ጌታ ከዚህ የተነሳ ነው። እንዲህ አድርጋችሁ ጸልዩ አለና ወሶበ ጸልዩ ምንድን ያለ ከመዝበሉ ስትጸልዩ እንዲበቅ አቡነ ዘበሰማያት አቡነ ዘበሰማያት የሚለው ቃል እንግዲህ አልተረኩም። በሰማይ የምትኖር አባታችን ሆይ በሌላ ጊዜ ትማሩታላችሁ። ስምህ ይቀደስ። ለምን አባት እንደተባለ ስምህ ይቀደስ። በሰማይ የምትኖር ከጡትና ከጡት አባት፣ ከቆብ አባት፣ ከክርስትና አባት፣ ከንስሐ አባት፣ ከቀለም አባት፣ ከስጋ አባት፣ ከነዚህ የተለየ በሰማይ የምትኖር አባታችን ልዑል እግዚአብሔር አባታችን ሆይ ፈጣሪያችን በሉኝ ሳይል ያላለበት ምክንያት የተፈጠረው ሁሉ ርስት አይወርስም፣ ልጅ ነው የሚወርሰው። አወርሳችኋለሁ ለማለት አባት በሉኝ አለ። ጌታ በሉኝ ማለት ሲገባው አባት በሉኝ አለ። ጌታችን ያላደለውም አይደለም። ጌታ ለባሪያው ደመወዝ ይሰጠዋል እንጂ ርስት አይወርሰው። እሱ ግን ርስት የሚወርስ ልጅ ነው። እርስቴን ተወርሳላችሁ ለማለት ጌታችን ሆይ ብላችሁ ጸልዩ ሳይ አባታችን ሆይ ብላችሁ ጸልዩኛል። ባለ ርስት ናችሁ ማለት ነው። በአጭር ቃል ነው ይትቀደስ ስምከ ስመ ወላዲት ተወላዲነትህ ስመ ወላዲነትህ ስመ ሰራትነትህ ይገለጥላችሁ በሉኝ ብትሉኝ ይገልጥላችኋለሁ። ትምጻ መንግስትከ ጌትነትህን ይግለጥልን መንግስተ ሰማያት ትሰጠን በሉኝ ብትሉኝ ይሰጣችኋለሁ። ወይ ኩን ፈቃድከ ከዚህ ለመድረስ ነው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እስኪ በሉ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እችን ተርጉመን ትምህርታችን ጨርሳል። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ምን ማለት ነው? የመጀመሪያው አባቶቻችን ሲተረጉሙ ምን ይላሉ? በቃየል ያደረግከው ፈቃደ መዓት ሳይሆን በአቤል ያደረግከው ፈቃደ ምሕረት ይደረግልን ይበሉ። እግዚአብሔር ክፉም ይፈቅዳል በጎም ይፈቅዳል። የሰማዩ ይደረግልን የተባለው አስከዚያ አስቀድሞ አለ። በዲያብሎስ ያደረግክበት ፈቃደ መዓት ሳይሆን ለመላእክት ያደረግከው ፈቃደ ምሕረት ይደረግልን ይበሉ። እግዚአብሔር ሁለት ፈቃድ አለው፣ ግን ያው ፈቃድ አንድ ፈቃድ ነው። ክፉ እንዲመጣም ይፈቅዳል፣ መልካም እንዲመጣም ይፈቅዳል። እግዚአብሔር ክፉ ያመጣል ማለት ግን አይደለም። እግዚአብሔር ክፉ ያመጣል፣ ክፉ ያመጣል፣ ክፉ እንዲመጣ ግን ይፈቅዳል። አንድ ጥቅስ ሰላም ላላቸው። እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው ብሏል። ነቢዩ ተናግሯል። እግዚአብሔር መልካም ነው፣ በመከራ ጊዜ መሸሽጊያ ነው ተብሏል። እሱም ራሱ አነ ውእቱ መልአኩ ይገር እኔ መልካም እረኛ ነኝ ብሏል። ሊቃውንቱ እምናአኩቶ ለገባሬ ሰናያት በጎ ነገርን ሁሉ ያደረገ እግዚአብሔር እናመሰግነዋለን ተብሎ የመልካም ምንጭ እንደሆነ ተነግሯል። እግዚአብሔር መልካም ከሆነ ክፉን የፈጠረው ማን ነው? ክፉ ስለምን ያመጣል? እንዲህ ከሆነ ትንቢተ ኢሳይያስ ምዕራፍ 46 ላይ አነ ውእቱ እግዚአብሔር አምላክከ ዘፈጠር ሰናይ ወርኩ እኔ ክፉንም መልካምንም የምፈጥር እግዚአብሔር ነኝ ይላል። ክፉና መልካምን አመጣለሁ፣ ራብና ቸነፈርን አመጣለሁ። ስለዚህ እኔ ክፉንም የፈጠርኩ አምላክ ነኝ፣ ክፉን ያመጣሁት እኔ ነኝ። እግዚአብሔር ክፉ ያመጣል፣ እግዚአብሔር ክፉ ያመጣል። እግዚአብሔር ክፉ ፈጥሯል? እግዚአብሔር ክፉ ፈጥሯል? አልፈጠረም። እግዚአብሔር ክፉ ያመጣል፣ እግዚአብሔር ክፉ ያመጣል። እግዚአብሔር ሰውን በክፋት ይፈትናል? አይፈጥርም። እንደዚያ ከሆነ ለምንድን ነው ክፉ የምፈጥር አምላክ ነኝ ያለ? እግዚአብሔር ክፉ ፈጥሯል? ፈጥሯል። ዲያብሎስ ክፉ ነው። ማን የፈጠረው? እግዚአብሔር።
አዳ እግዚአብሔር ግን ዲያብሎስን ፈጠረው እንጂ የዲያብሎስን ክፋት አልፈጠረም። አንድ ጥያቄ ጠይቃችሁ፣ አንድ ሴት እንጀራ ጋገረች፣ አራት ቀን አቆየም፣ አምስት ቀን፣ በአምስተኛው ቀን እንጀራው ታገዘ። ከዛ ምንደው ጠቁር ጠቁር የሚመስል ነገር ይበቅልበታል። እንደ ምንደሚሉት በሳይዙ ፋንገስ ሚሉ። አሁን ሴቲቱ አሻርታ ሊጋገረችው አይደለም። ማን ያመጣል? የመልካም ነገር መበላሸት ነው ክፉ የሆነው እንጂ የሻገረኝ ሴቲቱ አሻርታ አልጋገረችም። እግዚአብሔር ልክ ከእንጀራው ከአቀማመጡ የተነሳ ያለ ቦታው ሲቀመጥ ወይም ደግሞ በማይገባ መነካከት ያልተሰጠውን አበቀለ እንጂ ሴቲቱ አሻርታ አልጋገረችም። እግዚአብሔር ክፋትን አልፈጠረ። ዲያብሎስ መልካም እንዲናውን ራሱ አጣምም እንጂ። ስለዚህ እግዚአብሔር ክፋትን አልፈጠረም። የከፋ ከራሱ ነው። ዲያብሎስ ክፋትን ያበቀለው ከዚያ ነው። እግዚአብሔር እንደሚከፋ እያወቀ እግዚአብሔር ለምን ፈጠረው ይላል ሰው። ለምን ፈጠረው? አይ እንደሚመጣ ቢያውቅም እንደሚጠፋ ቢያውቅም የእግዚአብሔር የሚያደርገውን ሁሉ አድርጎለታል እና በእሱ አይፈረድም። ሸማኔ ያባባሩታል። ሸማኔ ጭቃ አለ ብሎ ጋቢ መስራት ያቆማል ወይ? ጭቃ አለ ብሎ ጋቢ መስራት ያቆም ነጭ ልብስ መስራት አያቆም። ይቆሽሻል እኮ ልብስ አይሰራም አይባልም። የሚታጠበው ይታጠባል፣ ሰነፍ ደግሞ እነ ልብስ ይለብሳል። ዲያብሎስም አዳምም የእግዚአብሔር ነጭ ጨርቆች ናቸው። የሚታጠበው ታጠበ፣ ሰነፉ ውርደቱን ለብሶ ቀረ። እግዚአብሔር ግን ሰሪ ነው፣ በባለጠው ሰጥቶታል። ስለዚህ እግዚአብሔር ክፋትን አልፈጠረም። ክፋትን ሳይፈጥር ሌልና ሰጥቶን ያ ፍጥረት ግን ክፋት ከራሱ አበቀለ። አመፃ ወጣት መዛ ግዲያ ሄኖክ ምዕራፍ 12 ላይ እንደተናገረው ክፋት ከመዝገቧ ወጣች። መዝገቧ ዲያብሎስ ነው። ለዲያብሎስ ሐሰትን ያስተማረ የለም። ኃጢአትንም እግዚአብሔር አልፈጠረም። ሲጀመር ኃጢአት አካል የለው። ኃጢአት አይጨበጥም፣ አይዳሰስም። ስለዚህ ኃጢአት ህልውና ያለው ተፈጥሮም አይደለም። ከሀያ ሁለቱ ፍጥረታት ሀያ ሶስተኛ ተብሎም አይቆጠርም። ለኃጢአት አካል የለው። ሰው መልካምነቱ ሲበላሽ ያን ኃጢአት እንለዋለን። ኃጢአት ማለትም ማጣት ነው። ማጣት ኃጢወት ሀጣ ሀጣ ኃጢአት ኃጢወት ማጣት እዚ መልካም ነገርን ማጣት ኃጢአት ይባላል እንጂ ኃጢአት የሚባል አካል ያለው ነገር የለም። ስለዚህ ዲያብሎስ እግዚአብሔርን ሳያው ባይኑ ጎሰቆለበት፣ ጨለመበት። በራሱ ክፋቱን ተፈተነ። ወሶ ይደቱ ሐሰትም ዚያው ይደቱ ሐሰትም ከራሱ አወጣት። በኋላ ምን አደረገ? እግዚአብሔር ከለተው እስከለተረው ታገሰ። እስከለተረው ቢታገሱ እግዚአብሔር አላውቅብኝ ብሎ ነው አለ። አላውቅብኝ ብሎ ነው እንጂ ቢያውቅማ ያጠፋኝ ነበር አለ። ቆይ አንተ እሺ ፈጣሪ ከሆንክ እስቲ ሌላ ፍጥረት ፈጥረህ አሳየን አሉት መላእክት ብሉ ብሎዎች ሲፈጥር አሳይናለ ፍጥረት ቀላሉ ስራችሁ ነው። ሰዓቱ ብድጋሉ ሊፈጥር ሲል ዋ በላቸው ዋ አለ። አባላ እግዚአብሔር ይህን በዚህ እየገሰጸ ነበር እንዲመለስ። ጥፋት እግዚአብሔር ጤነኛ ሰው በበሽታ ሲቀጣው፣ ሀብታምን ሰው ሀብቱ ሲያጎልበት፣ ጉልበተኛ ሰው ወይቱ ሲሰበር እግዚአብሔር እያስተማረ ሰው አይሰማምች እሳት ዋይ አስልጅ መልሶ አሁን እኮ እግዚአብሔር ግን ይህችን እኮ በሳት እሳት እኮ እንደበላችን ያውቅ ይባል እግዚአብሔር ማለት እስከ ረቡዕ ታገሰ። ቀኑ እስከ ረቡዕ እሁድ ባደረ ጨለማ ተጠዶ ምናደረ ወደ እንጦጦ ሳወረ እግዚአብሔር ለዲያብሎስ ነግሮ አስተምሮ ነግሮ አስተምሮ ታግሶ አልሰማው ቢል የዘራውን እንዲያጭድ አደረገ። የፈለገውን ሰጠው። እግዚአብሔር ፈታኝ ነው። ፈታኝ ስለሆነ ሰውን የዘራበትን አይነሳው። እኔ አሁን ያለ እኔ የሆነ እርሻ ሊኖረኝ ሁላችሁን ለቀን መቶ ብር ብቀጥራችሁ አይባል ችግር የለም ያለዋችሁ ደረጃ ለቀን መቶ ብር ብቀጥራችሁ ማታ ትለፋላችሁ ደሞዛችሁን ብሰጣችሁ ጥሩ ሰው ነኝ አይደለሁም? ጥሩ ሰው ነኝ። ጥሩ ሰው ነኝ። ጥሩ ሰው አይደለሁም? ደሞዛችሁን ብሰጣችሁ ሳለማችሁ ቀር ይሄ ጥሩ ሰው አይደለም? ጥሩ ሰው ጥሩ ሰውነት
በጣም ጥሩ ነው። አሁን ምን ማለት ነው? እግዚአብሔር ምን ያለ እኔ ምን ያለ እስካልባን ድረስ ከኔልሻ ሲቆፍር የዋለ ሰው በዞ ያገኛል። ስለዚህ ሰው የለፋበት ያገኛል። ጌታ ደግሞ ምን አለ? ክፋትን የሰራ ሰው ደመወዙ ሲወል ነዋል። ያው በልቢያ ክፋትን የሰራ ሰው ደመወዙ ሲወል ነዋል። ዲያብሎስ ክፋትን ሰራ፣ ሲወልን ሲወልን ሰጠው። እግዚአብሔር ቸር ነው አይደል? እንዴ ደመወዙ ሰጥቶታል። የለፋበት እንዴት ይነሳዋል? እሱ እኮ የፈለገም ተመልከቱ፣ የክፋት ደመወዝ ሞት ነው ተብሏል። ሰውዬው ክፋት ከለፋ ደመወዝ ሞት ስለሆነ ያደሞች ያለው ደግሞ ላይቀመ ይገባል። ይህን ማወቅ ይገባል። እግዚአብሔር ጽድቅ ለሰራ ሰው ገነትን እሰጣለሁ ነው። አይኔ ገነት የሚባል ደግሞ ነው ምፈልግ ብለህ ከሰራ ደሞዝ ግን ገነት ይሰጣል። ዘማዊ ከሆንክ ደግሞ ሲወል እሰጣለሁ ብሏል። አይኔ ሲወል ነው የሚሻለው ደግሞ ከሰራ ደሞዝ ግን ሲወል ይሰጣል። ለማንም እግዚአብሔር ደሞዝ ላይቀመ ገብቷቸዋል። ስለዚህ እግዚአብሔር ለክፉ ሰዎች ሲወል የሚሰጣቸው የሰሩበትን እየከፈለ ነው እንጂ ጨካኝ እየሆነ አይደለም። ስለዚህ የሰሩበትን ከፍሏቸዋል። እውነትም ለጋስ ነው እሱ የለፉበት። ያው ቅድም መምህሩ ምንድን ነው ያሏቸው? ለሁሉም እንደ ስራው ይከፍለዋል ያሏቸው። ይህ ለሁሉም እንደ ስራው የሚከፍለው የሰራበትን ዋጋውን ማጣት ስለሌለበት። ሰው ሲወል የሚሰጠው ለሲወል ለፍቶ እንዴት የለፋበት ደግሞ ይቀርበት? ሰው እንዴት የመቶ ስራ ሰርቶ ያምሳ ይከፈላል? ሰው እንዴት ሲሆን ነው የምፈልግ ብሎ ሲሰራ ነው እንዴት የገነት ደግሞ ይከፈላል? ስለዚህ ሰው የለፋበትን ማግኘት አለበት። በሉ መመና አንድ ቃል ተናገሩ። ሰው በሉ የለፋበትን ማግኘት አለበት። በሉ በህግ አምላክ በሉ ሩብላቸዋል። ስለዚህ አሁን እናንተ እየሰከራችሁ አንዳንዶቻችሁ ትደነክራላችሁ። ሰው በሉ የለፋበትን ማግኘት አለበት በሉ በህግ አምላክ በሉ ግሩም ነው። ስለዚህ እየዘፈን ስላቸገር ነው፣ እየሰረቅ ስላቸገር ነው። የለፋንበትን እግዚአብሔር እየሰጠነ ነው። ሀገራችን በጦርነት ትታወቃለች። ደሞዛችን ነው ደሞዝ ነው አላላችሁም? ቅድም ነው ሰው የለፋበትን በሉ ስትነፉ የኖራችሁ በጭፈራ ቤት ነው። የጭፈራዊቱን ዋጋ እየሰጠን ነው። ከጽድቅ የለፋ የጽድቁን ዋጋ ያገኘው። ስለዚህ እግዚአብሔር ፈቃዱን ለሁሉም ሰው ስራውን እንዲያገኝ ለአዳ ለዲያብሎስ ከፈለ። አቤቱ ፈጣሪያችን ሆይ እሱ ብቻ የሚደንቀው እግዚአብሔር ዲያብሎስን ሲኦል ማውረዱ ብቻ ነው አይደለም የሚጨንቀው፣ ንስሐ የሚገባበት ህሊናም እንዳይኖረው መጨረሻ ላይ ህሊናውን ዘግቶታል። ለምሕረት እንዳያስብ አልቆት እንዲህ ያለ ህሊና እግዚአብሔር ይሰውረ። እግዚአብሔር ሲታላቅ ምን ጨምሮ መሰል የሚነሳቸው እሚጸጸት ልብ እንኳን ይነሳል። እግዚአብሔር ለማይረባ አይኑ አሳልፎ ይሰጣል። እረቤቱ ሲያነ ሰው እኮ ማልቀስ የሚችል መጸጸት የሚችል እግዚአብሔር አብሮት ሲሆን፣ በደልኩ ብሎ ማሰብ የሚችል እግዚአብሔር አብሮት ሲሆን፣ ሰው እግዚአብሔር ሲለየው ግን እየበደለ መበደሉ አይገባው፣ እያጠፋ ማጥፋት አይገባው፣ እያበላሸ ማበላሸት አይገባው፣ እያፈረሰ ማፍረሱ አይገባው። አፍርሶ እያነጽ ነው የሚል ገሎ እያዳንኮ ነው የሚል ዘርፎ እየሰጠ ነው የሚል ይሁላችሁ፣ እያጠፋ ነው እየሰራው ነው የሚል። ስለዚህ ቀኙ ግራ ይሆንበታል፣ ግራው ቀኝ ይሆንበታል፣ ወተት ይጠቁርበታል፣ ማር ይመርበታል። ለምን? ሰው በጎ ህሊና ያጣል። ይህንን የሚያጠው ምንድን ነው? ኃጢአትን ከመልመድ የተነሳ ልብ ይደነድናል። ልብ ሲደነድን ምን ያባላል? የሚጸጸት ህሊና ይታጣል። ስለዚህ ለዲያብሎስ የሰጠውን ፈቃደ መዓትን አትስጠን። አሜን በሉ እንጂ። ለአዳም የሰጠውን ፈቃደ ምሕረትህን ስጠን በሉ። አው ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ማለት ለዲያብሎስ ያደረግበትን ፈቃደ መዓት አታርግብን። ለአዳም የሰጠውን ፈቃደ ምሕረት ስጠን። በፈታይነቱ አንጻር መሀሪነቷ አንዳንድ አውቆ የሚጸጸት ልቡና የሚያለቅስ ልቡና ለምነት ለምተመልከቱ ይትባረክ እግዚአብሔር ወይትላል ዝክሩ ዛንቃነ ማባንክሮቱ ዋይምሮቱ
እሱ ወደ ማወቅ እሱ ወደ ማንከር እሱ ወደ መረዳት ዛንቃን አበስባት ይዋ ኮቴቱ እሱ ወደ ማመስገን እሱን ወደ ማመስገን ወደ እሱ ወደ መጸለይ እሱን ተመስገን ወደ ማለት ልቡናችን ያነቃቃ እግዚአብሔር ይመስገን ይላል። እሱን ለማመስገን ልቡናችንን ያነቃቃ እግዚአብሔር የሚል ህሊና እንዲኖረን ያደረገ እሱን እንዲያስብ ያደረገ እግዚአብሔር ይመስገን። ይህን እግዚአብሔር ሲሰጠን ተሰጥቶን ረድኤቱን ሲያነሳት ግን እግዚአብሔር የሚባል ስም ሲጠራ እንኳን የምንበሳጭ ነው ነው የምንበሳጭ እንደ ተራት ቆረ በእግዚአብሔር ላይ እናቆርፋለን እንበሳጫለን። ስለሱ የሚያነሱ ሰዎች ሁሉ ከሱ ጋር የሚያጣሉን ይመስሉንና እንጠላቸዋለን ይሸሻለን። የእግዚአብሔርን ስም ከሚጠራበት ቦታ ከሚጠሩ ሰዎች መደበቅ ጀምረናል። ለይሄ ነው ከእንዲያለ ኮብራይ ልቡና ይሰውረን ወደ ልቡናችን ይመልሰን ማለት ነው። ስለዚህ ምንጸልየው ጸሎት ፈቃደ በሰማይ እንደሆነች ይሁን መግርቱን ለዲያብሎስ ያረከበትን አታርግብኝ ለማይረባ አይምሮ አሳልፈ አትስጠን ማለት ነው። ለማይረባ አይምሮ እግዚአብሔር አሳልፎ አይስጠን። ሁለተኛ ለቃየል ያረከበትን ፈቃደ ማት አታርግብኝ ለአቤል ያረከለትን ፈቃደ ምረት አርግልኝ እንጂ አቤል ቃየል በጣም ቀናተኛ ሰው ነው። በምድር ላይ በጣም ከትልልቅ ኃጢያቶች መካከል አንዱ ምን መሰላችሁ? ቅናት የሚባል ሰው ነው። ምንድነው? ብዙ አባታችን ንዑድ ክቡር ብርሃነ ዓለም ኮከበ ገዳም ምድራዊ መልአክ አባታችን አቡነ ተክለ ሃይማኖት ልጆቻቸውን ሲመክሩ እንዲህ ነበር ያሏቸው፣ ከሶስት ነገር ተጠበቁ፣ ከቅናት፣ ከትዕቢት። አንዷ ደግሞ ስትመጣ ይነግራቸዋል፣ ይኸው መርሳት ያለ አይደለ? አዎ፣ እንዳትፈርዱ ቢኮኑ ተቀድሜ እንደዘመነ ከቅናት ከትዕቢት ተጠንቀቁ። ተመልከቱ፣ እስመማንቱ ያወረዳው ለምሲ ውስተ ሲሆን እነዚህ ሶስቱ ክፋቶች ተመልከቱ፣ ከትዝርት አግኝቸዋል። ከመመካት ማለት ከመመካት፣ ከትዕቢት፣ ከቅናት ከሶስቱ ነገሮች ተጠንቀቁ ልጆቼ። እነዚህ ሰውን እንደ ገመድ እየጎተቱ ወደ ሲኦል ያወርዱታል። ቅናት፣ መመካትና ምንድን ናቸው? አንዱ ምንድን ነው? ትዕቢት ነው። ትዝርት፣ ትዝርት ያቆራረስ፣ ያነጋገር፣ ያረማመድ፣ ያለባበስ፣ ይሄ ትዝርት ይባላል። ትዝርት ይባላል። ያቆራረስ ምን ይመስላችኋል? ትዝርት ያቆራረስ ትዝርት ማለት ሰው ርቦት ግጥም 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 እያረግ እየበላ የራስ ለቤት ግጥም አርጎ መጥቶ ሰውየው ፊት በሁለት ጣት ቆረስ እያደረጉ መሽሞርሟር ማለት ነው። ይህ ትዝርት ይባላል። ይህ ትዝርት ነው። ከቤት ጠርጎ ጠርጎ እንደማይጠራ ሁሉ ሰው መጥቶ ቅምጥስ እያለ እንዲያውም ዛሬ የብዙ ነገር ማጥቃል ይላል። ሁለት ጊዜ ቆርሶ ተኮር ጊዜ የሚለው ማለት ነው። ስለዚህ በሰው በሚበላው ሰው ላይ መፍረድ ራስ አለመላ ያጭ ማለት ያቆራረስ ወጥቃይ ነው። ግን ሲበላ እንደመባል ማለት እውነት ነው። አሰው ፊት መጥ ነው መብላት ይገባል። መጽሐፍ እንዲሁም ሲራቅ የሚለው መጽሐፈ ሲራቅ ራስ 34 ላይ ማየት ሲቀር መጀመሪያ ከሰው በኋላ ነው መግባት ይላል። ወደ ማየት ከሰው በምን በኋላ ገበሬ እኮ ነው መጽሐፍ ቅዱስ የሚኖረው ገበሬ ማየት ያቀርብና ይላል ግቡ ይህን መጠበቀው መና ነው ግቡ ይባላል። የዛሬ ሰው ግን አቀረበ ተሰደዋለ ስጆሮ እንደሚያባረ ሰው ነው። ከገል ግሎ ትልልቅ ወጭ እስከሚገቡ በማይረግ ከሚበልጡ ሰዎች አስቀድመ እጅን አትስደድ። በማይረግ ከሚበልጡ ካልካለ ካል ካል ከሌለ ዲያቆ ዲያቆ ከሌለ ደግሞ ከምመና ከሸውና ክ አሁን የከተማ ሰው እንደዚያ ታደርጋለች። ገጠር ይገርማቸዋል። ገበሬው ከማይቱ ቆርሶ ለሚስቱ መጀመሪያ ቡራኪ ይሰጣል። እኔ ቅርብ ነገር መጀመሪያ ደረቅ ይሰጣታል። እንግዲህ እሱ ቀስ አይደለም ዚያንስታይን ቱፊቱን ጠብቆ ነው የሚኖር። በማለት የበለጠ ሰው መጀመሪያ ወደ ማየት ይግባ የሚለው ሰው ከሰው አስቀድመ ተው ስትበላ ምላስህን አታጩ የመጽሐፍ ቅዱስ ነው ያላለ ወጭቱን ወደ አንተ አትጎትት ከሰው ፊት ድስት አትጥረብ። መጽሐፍ ጊዜ ያለ አዛኝ እኔ እያልኩ ደግሞ ስላችኋል
አሰው ፊት ላይ አትቁረስ፣ መዝሙሩን ወደ አንተ አትጎትተው። ይኸው ገበሬው ይላል የቀደም መቅረብ የስስት ይመስላል። ገበሬው እኮ ሊቀረው መምህር የኢትዮጵያ ገበሬ የቀደም መቅረብ የስስት ይመስላል። አንድ ጊዜ ቀረ ይጠፍ አትጎትት፣ መብሉ ምን ያህል ነው ብለህ ደግሞ አታጋኝ። ይበቃል ነው ይሄ ነገር። ሰው ብዙ ነው እንደማያውቀውን አድረግ እግዚአብሔር ባርከው ነበር። አንድ ጉሳም ሳፍ ጎርቶ ተመግዶ ምን አውቀው ነው ይሄ ተራው ስለይ ትዝርት ያጎራረስ ያረማመድ። አሁን እኮ ወጣሉ ሲሄድ አይታችሁት ወጣሉ ሱሪውን አሁ ገበታች ታድጎ እያለቀሰ ነው የሚመስል ሲራቡ ነው እንዲወቃ ይዘ እያለቀሰ ነው ግን ሚራመድ አይነት በአግባባ ሚራመድ ዝሙት በሚያስመስል ትንቢት በሚያስመስል ምድርን በትትና ትረገብ ለግበ በላያችን ትሆናለች። ሰዲ አረማመድ ሀበሽተኛ ማር ጀብ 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 ብሎ አይከረም። ፈጣሪ ለዚህ ሰው እንዲያለ መሬት ይሉ ያረቅጥ የሚረክበት ጉልበት ሰጠ። እኔ ያጋቁጣኝ ያረቅ የሚያረቅ ይላል። ስለዚህ ታሞ ከተኛ ሰው ፊት መሬት በውል አይረግጥ። አንዳንድ ሰው ህመምተኛ ሊጠይቅ ነው አበሽተኛ ቤት ነው ይችንኩረፋ ሰሎት አሁን ይበበል በሽተኛ ጊዜ ያቆስ ብሎ በልብ ምን እንደሚሰጣችሁ ነው። ምናልባት ጤና ያለው ሰው እናንተ የተገላገላችሁ ብሎ እኔ ታወቁም የተቀምጭ ፈጣሪን ያማረ ከታመመ ሰው ፊት እየተገለገለ አይበላ ዘወር ተብሎ የሚበላ ሁሉም ነገር እኮ ክርስቲያን ጠንቃቃ ነው። ሁለንተናችን በጥሮ የተቀመጠ መሆን ያለበት ትዝርት ያለማመድ ያደራረስ በድሆች ለመመካት ብሎ መድረስ ማለት በድሆች ለመመካት ብሎ መድረስ ህገ እግዚአብሔር ከሚፈቅደው ውጭ መድረስ ያነጋገር ለቃላት ዘርፍ አውጥቶ መናገር ቃላትን መሰንጠቅ በአሽሙር መናገር ሰውን በሽንገላ መውጋት የሰውን ችግሩን መንገር ጨርቅ ለባሽ ድሃ ደንቆሮ ብሎ መስደብ የሰውን አባቱን አንስቶ መስደብ ድህነቱን ዘርዝሮ መስደብ ክፋቱን እየዘረዘሩ ማሳቀቅ እንደዚህ እግዚአብሔር የሸፈነለትን ገመና መዘርዘር ያነጋገር ትንቢት እኛ ድሮ አፄ ኃይለ ሥላሴ እኛ ነበር ሚ ገባ እንደሆነ ግን በመጽሐፍ ቅዱስ ይህም ትዝርት ነው። እኛ የኢትዮጵያ ንጉሠ ነገሥት እንዲህ ብለን አዘናል ይላሉ። ያን ናቸው እሳቸው ምናልባት እግዚአብሔር ጋር ሆኖ እንደሆነ ብለው እንደሆነ ልባቸው ስለማላውቀው እንዳይፈርድ ዝም ብሎ ይሻላል። ግን ባቸው ግን እግዚአብሔር ጋር ሆኖ ግን እኛና እግዚአብሔር አይባል ብሎ ችግሩ ወይ እግዚአብሔር እንዲህ ብሏል ወይ እንዲህ እያለ ነው አለመሆኑ በዚህ ታውቋል። ስለዚህ ያነጋገርን ትዝርት ትቢት የልብ ነው ይላል። ከትዝርት ትቢት ይከፋል። ትቢት የልብ ነው። ሰውን በልብ ዝቅ ከፍ አለ አነጋገሩን፣ አለባበሱን፣ አረማመዱን፣ አኗኗሩን፣ እውቀቱን፣ መልኩን፣ ጠባዩን መዝኖ በልብ መናቅ ይሄ ትቢት ይባላል። ለዚህ ነው ትርጓመ ተርጉማን ሊቃውንት ሲተረጉሙ ትቢት የልብ ነውና ይከፋል ይላል። ትቢት የልብ ነውና ይከፋል። በአንደበት እያመሰገኑ በልብ መናቅ አለ። ስለዚህ ልብን በልብ አለመናቅ ሰውን ከዚያ ሰው ያነስ አድርጎ ራስን ማየት ኃጢአቴ ቅድሜ የውቱ በሁሉ ጊዜ ኃጢአቴ የውን ጊዜ በፊቴ ነው እንዳለ ቅዱስ ዳዊት የራስን ኃጢአት እየተመለከቱ የሰውን ኃጢአት ማቅለል እንጂ የራስን ኃጢአት ሰውሮ የሰውን ኃጢአት ማክበድ አይገባም። ከትዕቢት ከመመካት ከቅናት ተጠንቀቁ። ቅናት የያዙትን ያሳጣል። ባልያዙት መቅናት የያዙትን ያስነጥቃል። ዲያብሎስ ባልያዘው በእግዚአብሔር ጌትነት ሲቀና የያዘውን መላክነት ተነጠቀ። ይሄ ነው የዲያብሎስን አታርግብን። ምን አደረገ ደግሞ እሳ ቃየል ወንድሜን ገድዬ የወንድሜን ሚስት አግብቼ በምድር ላይ እኔ ነግሼባት እኖራለሁ ብሎ አቤልን ቃየልን ገደለ። የአቤል ደም ሄደች። አቤል ሞተ። ሲሞት ምን አደረገ ሄደችና እጁ ነፍሱ በእግዚአብሔር የብርሃን እጅ ተያዘች። ክርስቶስ እስከሚወለድ ድረስ አቤል በሲኦል ሳይቃጠል ቆየ። በደግነቱ ሙቷልና። ስለዚህ ምን አደረገ? ያኛው ሳ
ወንድሙን ገድዬ በምድር ላይ ይችን ምድር ለእኔ ብቻ አድርጋ ትኖራለሁ አለ። ገዶ መሬት የሚሄዱ እንስሳት እንደሚሰባለ ችልሰዋል። ከዚያ ምን አደረግ? ገድዬን ይወርሳታለሁ አለ። ለቃየን ቃየን የጠላ አንድ ጠላት ነው። ማንም ወንድሙን ለቃየን ግን እግዚአብሔር ሰባት ጠላት አስነሳበት ይላሉ ሊቃውንት። ማን ማን ተጣለን? እናት አባቱ ጠልተውታል። ምድር ጠልተዋለች። እግዚአብሔር ጠልቶታል። እንዲህ ያሉ ሰባት ነገሮችን ሰባት ጠላት እግዚአብሔር አስነስቶበታል። ምድር አታበቅልበት። ፍጥረታት ጠልተውታል። ቃየን አሳደውታል። ነፍስ የገደለ ሰው አይታችሁ እንደሆነ ቅጠል ኮሽ ባለ ቁጥር ምን ያደርጋል? ይደነግጣል። ያ ማለት ማለት ነው፣ ምድር በጠላትነት ስለምትነሳበት ነው። እሱ አንድ ሰው ነው የገደለ። እግዚአብሔር እዚያ በኋላ ፍጥረትን ሁሉ እንደዚያ ሰው ጠላት ያደርግበታል። ቅጠልም ትበቀለዋለች። የሚጠጣ ውሃ ይበቀለዋል። የሚበላው እንጀራ ይበቀለዋል። ቤተሰቦቹ ይበቀሉታል። ምድር በሙሉ ጠላት ትሆንበታለች። የዘራውን አታበቅልበት። ሰማይ ጠላት ይሆንበታል። ጠላ ያወርድነትም ወዳጆቹ ጠላት ይሆኑበታል። ሰው በገዛ ጥርሱ ምላሱን ቆርጦ ይጥል የለም። እንደዚያ ማለት እኮ ነው። ስለዚህ ቃየን ምን አደረገ? በምድር ላይ ተቅበዝባዥ ይሆናለሁ። ከዚያስ ምን ሆነ? ከዕለታት አንድ ቀን ሰው የገደለ ሰው እሱ ሳይገደል አይቀርምና ቃየን አርጅቶ አይኑን ታሞ ረቆል ማላረጀ በጫካው ውስጥ እንደ ባዝራ ያጓጉራል። የገዛ ልጁ እውር ነበርና የሙሉ ባዝራ ነው። በእኛ ጓጉር ወ ድንጋይ ወረቡ አናዱ ነው የተባበሩ በገዛ አባቱ እግዚአብሔር ሲጣላ ከሩ ጉንዳ ቆርጣለ ከቤት ነው። ስለዚህ ተመከሩ። አቤንሳ በእነ እግዚአብሔር ተያዘ። ተመከሩ። ለጣልቃ ለሰማይታት ሁሉ ትምክት ሆነ። የሰማይታት በኩር ለመባል በቃ አቤን እስከዛሬ ድረስ በደሙ ይመሰክራል። ስለዚህ አቤን በእነ እግዚአብሔር ተያዘ። ቃየል ግን በምድርም ተቅበዝብሎ በገዛ ልጁ ሙቶ ሲሞትም ሲኦል ገባ። ስለዚህ ተመልከቱ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን ማለት እንደ ቃየል ገለን ከመሞት አድነ እንደ አቤል በደግነት ለመሞት አውቃል ማለት ነው። አሜን አትሉ? አዎ። ሄኖክ ምን አለ? ብፁዕ ዘይመውት እንዘ ጻድቅ ወይም ደግነቱን ይዟት የሚሞት ሰው ብፁዕ ነው አለ። ደግነቱን ይዟት የሚሞት ሰው ደግነቱን ይዟት። አሁን በዚህ ውስጥ ደግ አይደለም ሁላችሁ? አሁን ሁላችሁ መቼም አይታወቅም የሰው ልቡ ማን ያውቃል እኮ ነው ላይ ምዕራፍ 17 ላይ ስናገር ሚገር ያባህል የሰው ልብ ከዚያ ያወቀ ማን ያውቃል እኮ ነው እና ጥልቅ ነው ይናገራል። ሰው እያመሰግነ ስለግረን ማለት ነው። ከዚህ ክፉ እንደማታስ አታስ እንጂ ያስባል። አሁን ጽድቅ ጽድቁን እያሰባችሁ ነው። ጽድቃችሁ እንደያዛችሁ ለመሆን ያውቃል። ይህ ነው ፈቃድ በሰማይ እንደሆነ ችግሩን በምድር ማለት ሰማያዊው አቤል ከነደግነቱ እንደሞተ መድኃኒዓለም ከነደግነታችን ይደለን። መጨረሻ ላይ ከፍተን ከመሞት አድነን ነው። ሩጫ ካላማረው ሰው ወርድናውም ሲሆን ይገባል። አያዘዝ ነው የሚባለው እግዚአብሔር ሰው። የሚገርማችሁ ደግሞ እግዚአብሔር ፈጣሪነት አለ ነገር እግዚአብሔር ሰው ኃጢአት ሲሰራ ኑሮ መጨረሻ ላይ በንስሐ ቢመለስ ይምረዋል አይምረው? መንገር ሰው አለ ሰራ ኑሮ ዛሬ ማታ ንስሐ ገባለ ዛሬ ሞተ ሰው የት ይገባል? አረ በሉ እናንተ ሰዎች ገነት በሉ። ስለዚህ እግዚአብሔር ትክክል ነው አይደል? ትክክል ነው በሉ። በጣም አንድ ሰውዬ ደግሞ ባይታዊ ነው። 40 ዘመን ከዋሻው ሲጸልይ ኑሮ በአርባኛው ዓመት በአርባኛው ወር በአርባኛው ቀን በአርባኛው ሰዓት በአርባኛው ደቂቃ በአርባኛው ሰከንድ በአርባኛው ማይክሮ ሰከንድ በአርባኛው ናኖ ሰከንድ በመጨረሻ ይቱ ቅጽበት በድሮ ንስሐ ገብቶ ሳይገባ ሞተ። የቱ ጌት ይግረው? ከዚህ ላይ ሳትሩ ከዚህ ላይ ጥሩ አርጓል እግዚአብሔር አላደረገ ከዚህ ላይ ቋል ባላደረገ ብዙ ሰው ልጅ ያለ ብልጥ እንደሆነ እና ብሩ እንደሆነ ኃጢአታችን ስንሰራ ኖረን መጨረሻ ላይ ሲምረን ትክክል ነው ካል ስንበድን ስንጥሩ ስንሰራ ኖረን መጨረሻ ላይ ስንሞትም ሲሆን ካስገባን ትክክል እግዚአብሔር እንደዚህ ነው። እግዚአብሔር እንደዚህ ነው። ልክ ስበድን ኑሮ የሰለመት መጨረሻ ላይ ሲመጣ ሲምረኝ ትክክል እንደሆነ ጽድቅ ስሰራ ኑሮ የኋላ ከተበላሸውም ሲሆን ሲያስገባኝ ትክክል ነው። ይህን ማወቅ መጨረሻ ላይ አሳምርልኝ የሚባለው ነው።
አባ መቃርስ የመነኮሳት አባት ገነት ሊገባ ሲል መቃር ያሸነፍከኝ አለ። ኦ ኧረ ምን አሸነፍኩ ገና ነኝ እንጂ አለ። ሳጥር ሰይጣን እኮ መቃርስ አሸነፍከኝ። ኧረ አላሸነፍኩም። ኋላ ደግሞ ወደ ገነት ቀረብ ሲል መቃርስ አሸነፍከኝ እኮ አለ። ኧረ እኔ አላሸነፍኩም ወንድሜ ገና ምን ታውቀው። ኋላ ደግሞ ገነት ሊገባ ሲል አንድ እግሩን ገነት አስገብቶ ሳለ ደግሞ መቃርስ አሸነፍከኝ እኮ አለ። ኧረ ገና ምን ታውቀው። ሁለት እግሩን ጥልቅ ሲል መቃርስ አሸነፍከኝ እኮ አለ። አዎ አሁን በእግዚአብሔር ቸርነት አሸነፍኩ። አሁን በማን ቸርነት አሸነፍኩ አለ? በእግዚአብሔር ቸርነት። ሰው ስለቀደሰው፣ ሰው ስለቆረጠ፣ ሰው ስላስተማረ፣ ሰው ማየ ስለቆመ፣ ሰው ሳራ ስለቆመ፣ ሰው ገዳም ስለገባ፣ ሰው ዋሻ ስለዘጋ፣ ሰው ስለሰገደ፣ ሰው ስለጾመ መጨረሻ አይታወቅም። ስንሞት ብቻ ነው የኛ ነገር የሚታወቅ። ስለዚህ በስቅለተ ሞት ድረስ ቅዱሳን እስከመጡ ምን እንደ ድንግልና ንቆታ እነዚህ ናቸው ያንን እንደ ስልጣን ቆጥረው የሚያወሩት ነውራት ክብራቸው በነውራቸው ሆኑ ሰዎች ማለት ነው። እንደዚህ ያለ ነገር ያመጣል። ተናካ ዝንብ ሰውን በሙሉ መግደል የሚፈልግ ያመጣል። ዚ አልመለሱ መጨረሻ ላይ አስር መቅሰፍት አምጥቶ አልመለስ ሲሉ ሌሊት በሙሉ ምን አደረገ? እስራኤል በግብሩና የበጉን ደም ከመቃኑ ጋር እጩት እረጥ ከዚያ የተረፈውን ምልክት የሌለበትን እያለ ቀሰፋ ነው ምላሉ። የበጉደን ያተረጨበትን እያለ ቀሰፋ ነው። የበጉደን ያተረጨበትን ቤት በሙሉ ቀሰፋ ግልጸዋል። አንድ ቀን በሙሉ ሙተዋል። ረግሮ ምልክት ያለባቸው ስራ ያልቀረበ ያ ምልክት የክርስቶስ ያለ የበጉደን ይቀራል። አሁን ቢሆን የክርስቶስ የደሙ ምልክት በከንፈራቸው ላይ የሌለባቸው ከመቅሰፍት ያመጡ ያልቆረባችሁ ተስፋ እንድትቆርቡ ሳይሆን እንድትቆርቡ ለመንገር ነው። ከመቅሰፍት የሚጠብቀን የአምላክና የሚያክያላት ገ አሁን ለምሳሌ የሚባል የቅዱስ ያሬድ እምነት ከመቅሰፍት ይጠብቃል። ለምሳሌ አሁን ሰው የሄደ እንኳን ከወንበር ከባህርዳር ይቅርና እስከ ደቡብ እስከ ሐዋሳ እስከኛው የኢትዮጵያ ክፍል ድረስ ሰው ወንበር እየመጣ እናንተ ላታውቁ ትችላላችሁ። ሰሜን ተራ የሄደ ቅዱስ ያሬድ እምነት ካወቅ ሰርቲ ያናያል ወሰድ በአንዱ ያ እውነት ይጠብቃል። ቅዱስ ያሬድ እምነት ግን እኔም ነግራችሁ ከዚያ በፊት ግን ዋናውን ግን ተጠራ ዋናው ወደኛ የአምላክ ስጋ ያምላክ ደም እውነተኛ ወረደ። ያ የሚባቸው ተቀሰፉ አልቆት ደግሞ ተቀስበው ሳድርሰ አንድን ያደረገው የበኩል የበኩል ልጃቸው ሲሞትባቸው ውጡ ብለው ግብፃውያን ፈቀዱ። ግብፃውያን ወጡ፣ እስራኤላውያን ወጡ። ወጥተው ሲሄዱ የሚናሉ ታዋላችሁ ቃራው ሲመለሱ የሞተ የሞተበት ልጃቸው ገደሉና ግብፃውያን ምን ግን እንከተላቸው አሉ። ዛሬ እኛ ቀብረን ስንመለስ ገዳይ ሆነ። ቀብረን ተመልሰን ከልቅሶ መልስ እንገዳለን። ከልቅሶ መልስ ሰው ከልቅሶ መልስ ያመነዝራል። ሰው ከልቅሶ መልስ ይጣላል። ባልንጀራውን ቀብሮት አፈር ተረክቦ ሲመጣ እያየ እንኳ በሶስተኛው ቀን ሲሄድ መቃብሩን ቢከፍተው ለአፍንጫ የከፋ ላይን የከፋ ሆኖ እንደሚያገኝ እያወቅ አሁ ሲራኪላል የሚለወጥ የሚተላ ሰው ምን ያፈራል ብ ነገር ሲራ እውነትን ነው ነገራችሁ ማለት ነው። ሊከፋችሁ ይችላል ማለት ነው። ግን መጣት ያለው ነገር ምን ያፈራል አመድ አይደለም። ነጋፈ ሁነ ሰው በሚል የሚጠቀጥቀ አይደለም ወይ ነ ትክ አይደለም ነ ምን የምትቆራል ምን የሚያስታብሽ ነገር አለ? የምትቆራበት ነገር እንኳን ደግሞ ቢሆን እሱን ቢሆን ከሌላ የተቀበልከው እንጂ አንተ ራስህ የፈጠርከው አይደለም። ስለዚህ እግዚአብሔር ተመልከቱ። ቀብረው ተመልሰው ደግሞ መልክ ሰው የለ እነዚህ ሰዎች አልታመለሱ ብሎ እስራኤልን አሻግሮ እነሱ አሰልጠማቸው። ሁሉም ከነ ሰራዊቱ ንጉሱ መዙ ማረጠ ተያይዘን ከምንጠፋበት ከግብፅ መቅሰፍት ሰውረው የእስራኤል ምረት አድርግል አሜን በሉ። ፈቃድ ለሰማይ እንደሆነች እንዲሁም ቤቱን በግብፅ ተመልከቱ። በግብፅ ያደረግከውን አታደርግብን በሉ። ለእስራኤል ያደረግከውን አድርግልን። ለእስራኤል ያደረጋቸው ምንድን ነው? ያደረግላቸው ምረት መሻገር ነው። ለእነዚያ ስጥረት ለእነዚህ ምረት መሻገር እኛንም ከሚሻገሩት ወገን ያደርገን እግዚአብሔር።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ሌላ መጨረሻ ላይ ሲቀጥል ሁለት ነገር እናገርና የዛሬዋን ብቻ ተናግረህ ይጠቀልላል። አቤቱ በዳታንና በአገሮን በደቂቀ ቆሬ ያደረገውን ሳይሆን ባህሮን ያላሮን ያደረግክለትን አደርግልን። አሜን ወገ ዳታንና አገሮን ታውቋቸዋላችሁ። እንግዲህ በጣም ሲታጠን ቤተክርስቲያኑ ታጥራላችኋል። ስብሐት ወክብር ለስሉስ ቅዱስ ይደሉ ሲባል ትላላችሁ። በሉ ወገ እንደዚህ የማይል ሰው ያደርሳ ነገር ስብሐት ወክብር ለስሉስ ቅዱስ እግረ መንገድ ይገራችሁ ይለ ሲባል ይደልዎም ለአብ ወልዶ መንፈስ ቅዱስ የሚል ካህን ሊሆን ከክብቱ ይሻል። ይችን መልስ ሊሆን ይሳለባቸው ዝም ብሎ ይጠቅማል። ስብሐት ወክብር ለስሉስ ቅዱስ ይደሉ ማለት አዎን ይገባቸዋል ማለት ዝም ማለት ደግሞ የለም አይገባቸው ማለት አጅበላይ ትሚታለን ምን ነው ለስላሴ ምስጋና ይገባል ሲል ካል ይደልዎም ማለት ይገባቸዋል ማለት ነው። ዝም ብሎ ውጭ ማለት ደግሞ ደግሞ አይገባቸው። እንግዲህ አንተ እናመስግን እ ሞቱም ግን መልስ ያስፈልገመ ሁላችሁ ጸጋው ለእግዚአብሔር ያህልም ስለክም ስለፍልክም ምስለ መንፈስከ በቃልህ ይደረግልህ ማለት ነው። ስለ መንፈስከ ማለት ከዛ አሁ ምን ይባላል መሰላችሁ? ሰላም ለኩልክሙ ሲልካኑ ከመንፈስ ጋራ ያኔ የአማርኛ ቅዳሴ ዝም ብሎ ብዚያ ይባላል። እንደ ቃልህ ይደረግልህ ነው መልሶችን ከመንፈስ ጋራ ይባላል። ድግሞታል ሞሉ በጥሬው እስኪ እንደ ቃል ይደረግልህ ይባሉ ዝምሆነ ደግሞ ውጭ ማለት አይደረግልህ ማለት ነው። ደግሞ ማለት ሰላም ለሁላችሁ ሲሆን ማለት ሰላም አይደረግልህ ማለት ነው። መልስ መመለስ አለባችሁ። ስለዚህ እጣን ማይጠን ሲታጠን ትሰማላችሁ። ሲታጠን የሚታጠንበት ፍም አለ አይደለም? ፍም አለ። ያ የሚደረገው ከቤተ ክርስቲያን ከመንደር እሳት ተጭሮ መጥቶ አይታጠም። ሌተው ካላችሁ ምን አይታጠም አይጫር ቤተ ክርስቲያን ከመንደር አይመጡም። እነዚህ ግን ምንድን ያደረጉ መሰላችሁ? የመንደር እሳት ይዘው መጡ። ከመንደር ይዘው ጭረው ለቤተ መቅደስ መጡ። መሬት ተከፍተዋላቸው። ከመንደር ይዘው መምጣታቸው በሞት የመንደር እሳት ነው። ሁላችሁ እኔ የመንደር እሳት ይዛችሁ አትምጡ። ገብቷችኋል? የመንደር እሳት ይዛችሁ አትምጡ። መሬት ነው ተከፍታችሁ። የመንደር ወሬ ነገርሳ ጭቅጭቅ ዘረኝነት ቤተክርስቲያን ይዛችሁ አትምጡ። ቤተክርስቲያን የእግዚአብሔር ናት እንጂ የገሌ ወረዳ አይደለችም፣ የገሌ ቀበሌ አይደለችም። እዚህ ስትመጡ ያን አሸከተማችን አውልቃችሁ ነው። የመንደር እሳት ነው ዘረኝነቱ ነትናት የምትለው የመንደር እሳት በላይ መንደር እሳት ነው። አሁን እዚህ ውስጥ እዚህ የሰማይ ነው ያለን ወንድሞች አባቶች እናት ይህ ሰማይ ነው። ከሰማይ እሳት ተጭሮ ይወሰዳል አይወሰድም? ከመንደር የለመዳችሁት ለመት አንዳንዲት መኪና ሊጥሩ ነው። ያው እኔ እንግዲህ መነኩሴ ነኝ ደግሞ የማስተምር መነኩሴ ስለሆነ ባይታዊ መነኩሴ ችግር የለውም። ባይታዊ መነኩሴ ከበዓቱ ነው የሚቀመጡት። ከዚያ የሚያስተምር መነኩሴ ግን ይዞራል እና እኔ ስለምዞር ብዙ ጊዜ ስጓዝ እሰማለሁ እና ባጃጅ ማውቃለሁ፣ ታክሲ ማውቃለሁ። እስቲ ወደዚህ ዙሩ። ለሁለት ጌቶች መገዛት አይቻልም አይደለም? እሟ ይሉ ሰፍ ከሆኑ አላንሰታቸዋል። ፊት ያሰቡሽ ስለዚህ ታክሲ ማውቃለሁ መኪና ምና መኪና አንዳንድ መኪና ምን ምላለ ስላቸው በጋቢና ላይ ሊገጽፋል ጥሩ ነው። የቤትህን አመድ እዛው የጥሩ ነው መመክነ ይህ የመንደር እሳት እዛ ትምጣ ማለት ይሄ የቤትህን አመድ ወዲያ ጥለና እዚህ መኪና የመጣ አትመጥጠኝ ማለት ነው። እውነቱን ሆ እዚያ ገብቶ ሰው ለሰላሳ ደቂቃ ባጃጅ ተሳፍሮ ለመውጣት ሁለት ሰዓት ለመጓዝ የሰባ ዘመን ሁሉ እዚያ ዘርግፎ አመላት መስሉ ይወጣል። ስለዚህ የምድር እሳት ማምጣት ማለት የምድር ስርዓት ማምጣት፣ የመናፍቃንን ስርዓት ይዞ መምጣት፣ የመናፍቃንን ነገር ቤተ እግዚአብሔር ይዞ መምጣት፣ አለማዊ ነገሮችን ማምጣት። አሁን የከተማ ሰሞን እያደረ መስላቸው ጎንደር አልተጀመረ መስል አዲስ አበባ አንዳንድ እናቶቻችን ወልደው ክርስትና ሲያስነሱ ልጄን ብርድ ይመተዋልና በፌርሙዝ አሙቄ ላምጣና በዚያ ውሃ ነው ይሄ የመንደር እሳት ይባላል።
ውሃው በማን የሞቀ ነው? በመንፈስ ቅዱስ የሞቀ ነው። ላንቺ ቀዝቃዛ የምትሻለች መንፈስ ቅዱስ ያልቆ ነው። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አሉ እሳት ህይወት ዘማርያም አንድ የህይወት እሳት ነው። መንፈስ ቅዱስ ነው የሚያሞቀው። እንኳንስ የምድር ቁር ብርድና ቁረ ጌጋይን የሚያስወግድ ቁረ ገሃነምን የሚያደርግ ነው። ማይበለ ጌጋይን የሚያደርግ ነው። ያንን እሳት ነው። አመንደር የለመዳችሁትን ስርዓት ከቤት እና ቤት እናደርግላችሁ ቤተክርስቲያን እንድናደርግላችሁ አትፈልግ። ይህንን እዚያው ጥላችሁ አስቀምጠው። እነዚያ ጠፉ። በትክክል ያጠኑት ግን እነ አሮን ተመልከቱ። ምን ይባላል? ተመልከቱ። እነሱ ደግሞ ተወ ምንድን ነው የሚመስላቸው? ተወ ህግ ለሙሴ ወክህነት ለአሮን፣ ተወ ዕጣን ኅሩይ ለዘካርያስ ካህን ይባላል። ማረን ለእነዚህ ተሰጣቸው። ዕጣን ያጠፋዋለ፣ ዕጣን ያዳነዋለ። በሉላቸው ዕጣን ያጠፋዋለ ሁ ዕጣን ያዳነ አለ። የመንደር እሳት ጭለው ያጠኑትን መሬት ዋለቻቸው፣ እንኳን ያድናቸው። ከመንደር እሳት ሳያመጡ ያጠኑትን ግን አዳናቸው። ዘረኛውን የሚያቅነውን ከመንደር ነገር ይዞ የሚያቅነውን ነገረ ሰሊሆኑ የሚያቅነውን ጥንቆላ ይዞ የሚያቅነውን ውሸታ ብሎ የሚያቅነውን ቂም ይዞ የሚያቅነውን ያጠፋል እንጂ አያድነውን። እንኳን ለህዝቡ ለራሱ አይደለም። የመንደር እሳት ይዘህ ብታቅን ያጠፋል። የመንደር እሳት ይዞ ማቀን ያጠፋል። የመንደር እሳት የተባለው የዓለምን ግሳንግስ ይዞ ማቀን አይገባም። አስቀንቅሮ ጥሩ ነው። ማቀን የሚገባው ያንን ነው። በመንደር እሳት ማቀን ያመልኳቸው። ስለዚህ በመንደር እሳት እያጠኑ የጠፉትን አታድርግብን። አሜን በሉ። በእውነት አድነው የተጠቀሙትን የዘካርያስ ክለት እንደባረክ የኛንም ባርክልን። እሺ ለደጅ ከሆነ ያደረግከውን አታድርግብን። ዛሬ ካህናት ተላይልን ለአሮን ያደረግከውን አድርግልን። ደጅ ከሆነ እና በቅናት ከሴትና ከካህናት ቅናት አይታጣሉ ይላል መጽሐፍ። እውነት ነው፣ እውነት ነው። ሲያቱት ይናገር። እውነት ነው፣ ተናገሩ ናቸው። ከሴት መጽሐፍ ነው ያለ። ግን ከሴትና ከካህናት ቅናት አይጠፋም ይላል። ይህ መጽሐፍ ነው፣ እውነት ነው። ካህናትም ቢሆን አሁን አንዲት ውዳል እንዲው አባይ አቤት ቄስ ግን የሚሳ አባት ሊይዛቸው ነው። ጥሩ ናቸው፣ ጥሩ ናቸው። ግን አንዳንድ ጊዜ ዙረት ያበዛሉ። ቅናት ነው ቆሜ ማለት ቅናት ነው። ምን አለ ጥሩ ነው የሚላት ሆኑት ማለት አሁን ቅናት ለእኔ ላይ ነው። ይሄ ምሳሌ ለተካሉ ነው እንጃው ምን ይሄ ነገር ለእኔ ወደ እኔ ለማለት ነው። ስም ማጥፋት ይሄ ቅናት ነው ማለት ነው። አሁን እንግዲህ የካህናቱን ቅናት ለእነሱ ነግራቸዋል። አይሻል የእናንተ ልንገራችሁ ማለት ነው። ሴት አሁን አንድ ጎልማሳ አሎ ገሊት ላገባ ነበር። ጠባያ ጥሩ ናት ይላል። ጥሩ ናት ግን እንደው ለትናት ነገር ነ ትናለች ሴት ብዙ ማለት ነው። ስለዚህ ሴትና ቄስ ቅናት አይጠፋም ነው ማለት አይኒያ ማለት ነው። እንግዲህ ትቢት፣ ቅናት እኛ መንደር አይጠፋም ተብሎ ተመግበል። ስለዚህ ምንመቃሉና ዋ ሁልጊዜ እንዴት ሙሴ ሁለት ያሉ ሰዎች ያሉ ሰዎች ናቸው። ሙሴ ዳኛ መሆን፣ አሮን ካህን መሆን ለእኛም የደረሰ ሹመት በተርታ ስጋ በገበታ ነው አሉ ኋላ አሉና፣ እንግዲህ አብራታቸው። እሺ መጀመሪያ የአሮን ክህነት በሙሴ ዳኝነት ከሰል እንቀበላል። ኋላ ደግሞ እናንተው በእኛ ከሰላችሁ የሙሴ ዳኝነት እንቀበላላችኋል። እሺ ይቺ ተባ የካህናት ምክር ሰንሰለት እንግዲህ ለመንከር ነው ከሌ ባርገን ወጥታ ነው ተመረና የተማረ ማስተዋል ቆጥሮ አይከታ። ስለዚህ ካላት ወጥታ ለመንከር ቢደር ቢደረቀ የለም እንኮለኩ ማለት ችግር የለም። እግዚአብሔር ግን ደግሞ አድርገት አለ እንድንጠፋበት ስለማይፈል ምክራችን ብን ነው የሚያደርገው። እንደዚህ ጥሩ ጥሩ ግን አያለምት ነው የሚያወጡ ጥሩ ጥሩን ሊያስላቋቸው ሊት የለም። ካህን አትሳለ ነው ወደ አዲታመለ ካህን የሚሳደብ ሰው መዳኔ እኔ ለምን መሰላችሁ? ይኸው ቅዱሳት ናቸው ይስላል።
እግዚአብሔር ያድነው ያሰበውን ሰው ከካህዲ ጋር ያገናኘዋል። የጠፋለ ሰው ካህን ይብሳል። እንግዳችሁ ምን ወንድሙ የተሳደበ ሰው በሰው ልጅ ላይ ስድብን የተናገረ ሰው ንስሐ ሊገባ አይደለም። መንፈስ ቅዱስን የተሳደበ ሰው ስርየት የለውም ይላል መጽሐፍ ቅዱስ። ማንን የተሳደበ? መንፈስ ቅዱስን የተሳደበ ማለት አለ። መንፈስ ቅዱስን ተቀበሉ፣ ኃጢአትን ይቅር ያላችሁለት ኃጢአትን ይቀርለታል። ኃጢአትን ይቅር ያላችሁት አይቀርለትም። ክህነቱ በማን ይመጣ ነው? በመንፈስ ቅዱስ ነው። ስለዚህ ካህኑ ስርየት ሲሰጥ እግዚአብሔር ይፍታሃል ማለት ነው እንጂ የፈትቻሃል ላይ። ስለዚህ የክህነቱ ምንጭ መንፈስ ቅዱስ ስለሆነ ካህን የሚሳደብ ሰው መንፈስ ቅዱስ ነው የሚሰጠ። የበደንብ ማወቅ አለባችሁ ነው ካህንና ክህነትን መጥራት። ኃጢአት እንኳን ቢሰሩ እንዳላያዩ መሄድ ወይም ደግሞ ዞር አባት እንዲህ ያሉ ብሎ ነው ቀሳ ሚስልም አትሳደቡ። ሰምታችኋል? ትሳደቡ ለራሳችሁ ይሳድባል። ይ በቆ ቆረጠ ጫ ሙሉ ምናላችሁ ለራሳ ባቋቋሙ እንደ ልባ እንደው ቀስቀስ ነገድ የሚያረገመት ነበረ። ቆረጥ ስታደርገው እኛም ቀድድ ያገኛታታቱ ነው። ስለዚህ ካህን ትሳደቡ ትታሰራላችሁ። እግዚአብሔር ያስባችኋል እንጂ ሌላ ነው የሚሆነው። እኔ ብትፈልጉ ምን ብትሉ የሚሆነው ነገር የለም። እግዚአብሔር ይመስገን ነው። ምን ይሆናል? ዋለ እግዚአብሔር ታዳ ነው። ከቃሉ ጋር ናችሁ አላቀንና ህግና ተማከሩና በል ሙሴ አለ የወንድም ያለውን ክህነት ስጠን ስጠን። አይ እሱ ከእግዚአብሔር አግኝቶ የተሾመ እናንተም እግዚአብሔር ከሾማችሁ የሚጨነቀኛል። እግዚአብሔር እንደማያገኙት ያውቁታል። በአድማ አይደል የመጡት? በአድማ ስለመጡ እግዚአብሔር እንደማይሰጣቸው ስለሚያውቁ ምናምን ስላል ይህማ ለአባቱ ማድላቱ አይደለም። ምንስ ቢሆን የካህናት ዘር ሆነ ነው በዘር መሱ በታያጅ የካህናት ዘር ነን። ኑርክስ ልብሰ ተክህኖ አሰፋ፣ አክሊሉ ተሰፋ፣ ቀሚሱ ተሰፋ፣ ካባው ተሰፋ። ሙቀጫ ሙቀጫ የሚያል ማይጠንት ሰሩ ጠረቡ። አንዳንድ ቁና ማይጠንት አስገብተው ሊያጥኑ ገቡ። በግድ ማለት ነው ሳይሰጣቸው ስባት ወገብ ሊሉ ገቡ። ለኋላ ተመልከቱ ሲገቡ ወበጥ ይሰማሃ ማጥን ሆኑ ሀል እጣኑ ከጣኑ ከማይጠንቱ የሚወጣው ዲስ እሳቱ ነው በላቸው። ይ 250 ሆኑ ሊያጥኑ ገብቶ 250 አመዱ ነው ቀሩ። ለምን ክህነት ሳይኖራቸው በግድ በግድ ሊያጥኑ ገብቶ ስለነበረ በግድ በአድማ ሰው አለ የሚለው ገብቶ ተደራጅተው በመደራጀታቸው ተከታያቸው ብዙ ስለሆነ ሳይገባቸው ሊያጥኑ ስለገቡ እሳት በላቸው። እንዲህ ያለ እሳት ከመበላት እግዚአብሔር ይሰውረን። የሚገርማችሁ አንድ አባ ነበረ፣ መነኩሴ ነው፣ ባይታዊ ነው፣ መነኩሴ ነው፣ የገዳም አበምኔት ነው። አላ መነኮሳት የገዳም አርቢት ተሰብስበው ይፍቱኝ አባ ይሉታል። ይፍቱኝ አባ፣ ይፍቱኝ አባ ይሉታል። እሱ ክህነት አላመጣም ነበር። ክህነት እንዳያመጣ ደግሞ አልተማረም። ችግር እኮ ነው። አባባም ክህነት ይስጡኝ ወንዳይ ሊፈትኑት ነው። ተፈትኖ ካላለ አይሰጡ። ዝም እንዳይል ደግሞ የሚያስተዳደራቸው መነኮሳት ይፍቱኝ እያሉ አስቸገሩ። አይ እግዚአብሔር ያውቀው የለም ብሎ እግዚአብሔር ይፍታ ማለት ጀመሩ። እግዚአብሔር ይፍታ እያለ ጀመሩ። እግዚአብሔር ይፍታ እያለ ጀመሩ። እግዚአብሔር ይፍታ እያለ ቆየ ቆየና ቆየ። ብዙ አባታች ደግሞ አንድ ቀን ክህነት ላምጣል ብሎ መንገድና ተቀብያለሁ ብሎ መጡ። ውሸቱ መጣ ነገረ። እግዚአብሔር ይፍታ እያለ እንደያለ እየቀደሰ እንደያለ ኖርና ይጸልያል፣ ይሰግዳል። ሊሞት ሲል አባ ለተጽዕኖ የሚባል ባይታዊ አጋንንት ያንን መነኩሴ እንደ ዝንብ ወረውታል። ሊሞት ሲል ጸሎቱን እኮ ጸልዋል፣ ስግደቱን ሰግዷል። ምግባሩን በጣም ትሩፈ ምግባር መነኩሴ ነው። ግን አንዲት ነገር ጎለዋለች፣ ክህነት ሳይኖረው ክህነት አለኝ ነው። እንደ ዝንብ ወረውት የኛ ነው የኛ ነው የኛ ነው የኛ ነው ይላሉ አጋንንት። መላእክትም ኧረ ጸልዋል የኛ ነው ይላሉ። አዛሪያ ምንድን ነው አንተ የምሰርተ ነው ሲባል ሲሉት አባለት ጽሑፍ ይህን ሁሉ ህዝብ አስወጡልኝ እንጂ ዝም ብያ ሊናገሩ ነው። እነዚህ መነኮሳት እኔን ትልቅ አባት አድርገው ስለሆኖሩ ይሰናከላሉ። አስወጧል አስወጡና ምን ያርገነ ክህነት ሳይኖረኝ ክህነት አለ ብዬ ኖር ይ ፈጣሪ ኢየሱስ ክርስቶስ ማረድኝ አልምረው። ሰው ቢበድል በክህነት ይማላል። በክህነት የበደለውንማ በምን ምረዋሉ አላቸው።
በምን ሳይገባ ቁልፉ ጠፍቶት በሚከፈታል ንስሩ ወጡ ወረዱ ሰገዱ ካልማርክልኝ ራሴን ይሆን ገላለ ብሎ ታገሉት በቃል ይደረ አይሄ በፍጹም ሰው ነፍስን ይገድል ቢሰርቅ ቢጠነቁን ንስሐ ከገባ ይማራል። በክነት የዋሸ ሰው ግን አይማራል። አለምንም አላቸው ፍቅ እግዚአብሔር በምድር ላይ አለምንም ብሎት የቀረው ኃጢአት የውሸት ካለኛ ለሰው ነው። ከዚህ በኋላ ምን አደረግ መሰለች? ምንድን ያደረገው? ይኸው አይ ረፈጣሪ ማክ ረበሲሆን አትክክ ነው ሲሉ ባይሆን እንዳልነበር አድርገን አጥፋላለች። ሲሆን ከግን ቢገባ ርስት አላወርሰው እንዲሁ ላጥፋው ካልክ ላጥፋ እንዳለች ሲሆን ከሚቀቀል እንዳልተፈጠረ አድርገ አጥፋው ካለች አለ። ከዚህ በኋላ በእጁ የዚያን ሰው ዜነች በእጁ እግዚአብሔር እሽት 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 አድርጎ እፍ ቢላል እንዳልተፈጠረችው ላጠፋቸው። ይኸው እንዳለ ክህነትን ከመድፈር አለመፈጠር ይሻል። በእነዚህ እንደዚህ እያደረገ ክህነት የሚደፍር ሰው ምህረትን አገኘ። ልክ እነዚያ ሰዎች ጠፉ። አሮን ግን በትሩ መሰከረችለት፣ በትሩ ለመለመችለት። ከዚያ በኋላ ተመቶ በቅናት አንድ ቀን ደግሞ አይ እንግዲህ ምን ይደረጋል ምን አረጉና ቆሬ ማንደሾ ማንደሻ ሊያቀናና ሴት ደግሞ እሱን ሄደን አጠው ግን ብሎ ቢያጠቃ መሬት ተከፍታ ዋት አረገች። 250 አመን ነው ኋላ የቀሩት ሁልጊዜ ኃጢአታችን ወደ እግዚአብሔር ያዘከሩ ሊያስፈጅ ብሎ በድንጋይ የወግሯቸው ሁሉ ደግሞ ህዝቡ መስተካከል ሲያስተው ድንግ ካል እንደበድነው አይደል የአዲስ አበባ ሰው አንዳንድ ጊዜ ጥሩ ነው፣ አንዳንድ ጊዜ ጅል ነው። አንዳንድ ጊዜ ጥሩ ነው፣ ካህናትን መርምሮ ያስተካክላል አስተካክሉ ይላል። አንዳንድ ጊዜ ጅል ነው፣ እኔ ልስተካከል አይልም እንጂ የቤተክርስቲያን አስተዳዳሪ ቢሮ እየደማሸግ ያውቅበታል። ያሽጋል፣ የእነሱ ቤት የሚያሽገው የለም። ግን እናንተ አሁን እኔ ሳጠፋ መታችሁ እኔ ቢሮ ቢኖረ ልታሽጉ ነው። እናንተ ስታጠፉ ምናችሁ ላሽገው? እናንተ እንደልባችሁ ናችሁ። ቢሮ ስለሌላችሁ ቤተክርስቲያን ውስጥ ትመጣላችሁ። ለእናንተ የሚያሽግባቸው የለም፣ እኛን ታሽጋላችሁ። ልለው የፈለግኩት ግን እናንተ ወደ ራሳችሁ ይሁነው እንጂ ቤተክርስቲያን ውስጥ አገባኝ ብላችሁ ትሆን ማለት ነው። ምን ደብድባቸው ብለው ድንጋይ ድንጋያቸው ይዞ መጡ። ሙሴና አሮን ተሸሸጉ፣ ሩጠው ወደ ቤተክርስቲያን ገቡ። እግዚአብሔር ደብተራ ብርሃን ጋር አዳናቸው። ከዚያ በኋላ መጮን ጊዜ ሸሽታችሁ ይሆናል። በትራችሁን የሁሉንም የሌዋውያንን በትር ሰብስብና ከበትሩ ላይ ልምላሜ ምልክት የተገኘበት ሰው ክህነት ይሆናል፣ ካህን ይሆናል። ምን አደረጉ መሰለህ? አሁን እዚህ ሰማይ ትርጓሚ ነ የለመለመ እርጥብ በትር እዘው መጡ ይላል። እርጥብ በትር እዘው መጡ። እርጥብ በትር እዘው መጡና አሮን ደግሞ ደረቅ የአባቱ ዱላ ሲመጡ አያቅ የእሱ እኮ ቢሆን እርጥብ ነበረ እንዳይሉ። ከዛ በኋላ ተመልከቱ፣ የእነሱ እርጥቡ ዱላ ደርቅ አደረ በትሩ፣ የእሱ ደርቁ ደረቁ ለምልሙ አደረ። ኋላ ይኸው የአሮን በትር ለምልማለችና ለእሱ ነው ክህነት የሚገባው ቢሏቸው፣ ሰውም ለጥፋት ምክንያት ያጣለ ደህና ነው እቺ ሲሆን የአያታችን በትር አይደለች ብሎ ቁጭ አለ። ከዚያ እግዚአብሔር እናንተ ሰዎች መመለሻ የላችሁ ብሎ እንዲሁ ባርኮ መሬት ተከፍታ እንድትወጣቸው አደረገ። አሮን ግን ልጆቹን ተክቶ የክርስቶስ አምሳል ሆኖ በትሩን የድንግል ማርያም አምሳል አድርጎ መቅደሰ ኦሪትን አገልግሎ ታቦተ ጽዮንን አገልግሎ አረፈ። ስለዚህ በእነዚያ ያደረግከውን መዓትህን ትተህ ለአሮን ያደረግለትን ምሕረትህን አድርግልን ለማለት ምን እንዳለ ስንጸልይ ፈቃድህ በሰማይ እንደሆነች ወ እሺ እንዲሁም በምድር ትሆን። የመጨረሻው ከታሪኮች ነው የመጨረሻው። ከዛ ሁለተኛ ይቱ የዛሬ ነው። አንድ ነው የቀረኝ ከኦሪት አንድ ከአዲስ አለ ከኦሪት አንድ ለሰናክሬም ያደረግክበትን አሁን በሰማያት ትርጓሜ ላይ ይህ ተረጎመ። ለሰናክሬም ያደረግክበትን ፈቃደ ማትህን ትተህ ለሕዝቅያስ ያደረግክለትን ፈቃደ ምሕረትህን አድርግልኝ ብትሉኝ አደርግላቸዋለሁ። ሰናክሬም በሰራዊት የሚመካ ሰው ነው። 185,000 ወታደር ያለው ሰው ነው። የእስራኤል ንጉሥ ሕዝቅያስ አንድ ቀን ኮርቶ ነበረ። በዚያ በኩራቱ እግዚአብሔር ሰራዊት አመጣበት። ያንን የባቢሎን ንጉሥ የፋርስ ባቢሎን ንጉሥ ይዞበት መጣ። መጣና ሰፈረ። ሕዝቅያስ የሰባት ዓመት ግብሬን ገብር የእኔን ጣዖትም አምልካለ የሰባት ዓመት ግብር እሰጥሃለሁ
ያንተ ጣውተስ አላለህ ማለት እኔ በቆሎ ፈለስ ጨምሮ የምትቻለው ነው ማለት ስለገደ አልሰም አይ በመንኑ ተወክለ ካለው ገነ ማን ያድነኝ አመስሎ ነው ሞኝ በዚያች መታወደ ተመክተለ አይን ሰለለ ተስካስ ደውቶ ለኢሳይያስ ዲያነ መከራን ሁሉ ያን አብቶኛልና ጸልይልኛል ነብዩ ኢሳይያስ አንተም ጨርቀን ቀዳልስ ዘውዲ ሀዋጣን እግዚአብሔር ነው ያለው ጨርቀን ደግና መንፈስ ሳር ስለም ጸልይላለው ጸልይ ሲጸልይ እግዚአብሔር የሕዝቅያስን መጨነቅ እስራኤልን ሀዘን ኢሳይያስን ጸሎት ሰምቶ እግዚአብሔር ምን አለ መሰለህ መጀመሪያ ሕዝቅያስ በድሎ ሳለ እግዚአብሔር ሰራዊት አመጣበት ኋላ ደግሞ ሲያለቅስ ኢሳይያስ ጸልይለት የሕዝቡንም ልቅሶ የንጉሱንም ልቅሶ የነቢዩንም ልቅሶ ተቀብሎ በአንድ ቀን ማታ ቅዱስ ሚካኤል ላከና ለሰናክሬም የብርሃን ሰይፍን ስንዝር ያህል አሳየዋል። ስንዝር ያህል ብቅ ያለ 185 ሺህ ሰራዊት በአንድ ቀን እንደተጠረቀፈ በቅዱስ ሚካኤል አማካኝነት ነው። ሕዝቅያስ ግን በእግዚአብሔር ኃይል ይጠፋል የተባለው ብማደረ አጠፋለሁ ያለው በሰራዊት የተመካሉ ጠፍቶ አደረ። ስለዚህ ተመክቶ በጠፋል በሰናክሬም ላይ ያደረገው ማለት ትተት ለሕዝቅያስ ያላክለት መሬት አለ ይችል አሜን በሉ አላሳማ ሕዝቅያስ ብዙ ቆናንታ ያለው ሰራዊትን አስፈጅቶ ሰናክሬም እየሮጠ በፈረስ ከሰረገላ እግር ያውጪ ብሎ ወደ አገሩ ገባ። አገሩ ገብቶ ፈጣውን ሲሰር ልጆቹ አባታችን ሰራዊቱ ሳል አለቀቆ ፈረስ በቅሎ ወድቁ ብሩሳ ተፈጀቆ በልቼ ካረጀው ገልቼ ካረጀው በልቼ ካፈጀው ብለህ ነው ሰራዊቱን አስፈጅተህ የመጣ እኛ በምን እንንገር ብለህ ነው ብለው የገዛ ልጆቹ በሙቀት ተቀጥቀው ወደዱ። የገዛ ልጆቹ ከመንገድ ወርዶ ነው አላሳም አደረገ። ሕዝቅያስ ሳደረጉ አላት ሲጠፋለ ደግሞ ኮራ አለችው ነው ኮራ ሕዝቅያስ ኢየሩሳሌም የተባለች ድንግል የተባለች ኢየሩሳሌም ናት። ወንድ የተባለች አንተ ነህ እንዳለ ያለ ማን አለ? አንተ እኮ ብዙ ነህ። በእግዚአብሔር ቸርነት ነዋ ማለት ብሎ እውነት ነው በማለቱ እግዚአብሔር የማያስቆም የማያስቀምጥ ውጋት ልኮበታቸዋል። በኋላ ትቀሰፋለ ንስሐ ግባሉ ኢሳይያስ ነቢይ ኢሳይያስ መጥቶ ቢጸልይለት ተፈውሶ 15 ዓመት መድሎ ላይ ተጨመረለት በንስሐ። ስለዚህ ምን አለ? በገዛ ልጁ የሞተውን የሰናክሬምን ጥፋት ትተህ በንስሐ የዳነውን የሕዝቅያስን ቸርነት አድርግልኝ። አሜን በሉ። ይህን ፈቃድ ለሰማይ እንደሆነች ይሁን በሉ። ክርቶ የመጨረሻ የመጨረሻ ፈቃድ ለሰማይ እንደሆነች በሉ ይሁን። በሰማይ ለመላእክት ያደረገውን የተኛም አድርግልን ትሉኝ አደርግላችኋለሁ ሲል ነው። ለመላእክት ያደረግላቸው መላእክት በሰማይ ቅዱስ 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 ተብለው ብለው አመስግነው ያንን ምግብ አድርገው እንደሚኖሩ አቤቱ ለእኛ እህል ምግባችን አትንሳን እትሉኝ አነሳቸው ሲል ነው። አይንሳን እግዚአብሔር ለእነሱ ምግባቸው ምስጋና እንደሰጣቸው ለእኛም እህል ምግባችን አትንሳን እትሉኝ አነሳችሁን። አንድም ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ ያሉ መላእክት ቅዱስ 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 ተብለው ተቀድሰውበት እንዲኖሩ እኛም በምድር ቅዱስ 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 በምንለው ምስጋና እንድንቀደስበት እንጂ እንድንረገምበት አታደርግብን። እኛም ልንቀደስ አብቃን ቅዱሳን ለመሆን አብቃን ብትሉኝ እቀድሳችኋለሁ ሲሉ ይቀድሰን። አንድም በሰማይ ያሉ መላእክት ቅዱስ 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 ብለው ሲያመሰግኑ ደስ እንደሚል እኛም በምድር እንዳቅማችን ቅዱስ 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 እንድን ደስ ብሎ ተቀበልልን። አሜን በሉ። አንድም በሰማይ ያሉ መላእክት ቅዱስ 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 እያሉ ትጉሃን ሆነው እንደሚኖሩ እኛም በምድር ሳናቋርጥ ቅዱስ ቅዱስ
ከዚህ ሶፊያ መሰግን ቁና ሰላምቱን ይሰጣቸዋል ይስጣል። አንድም በሰማይ ያለ መላእክ ቅዱስ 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 እያሉ ስራተን ተጠቀው እንደሚኖሩ እኛ ስራተን ተጠቀለ ነው አልካለ። በሰማይ ያለ መላእክ የሚጠብቁት ስራተን ይገራችሁና አባሴ በሰማይ ያለ መላእክ በሰማይ ያለ መላእክ የስላሴ መንበር እንደማውቁ መንበሩን የሚሸከሙ ማለት መንበሩን የሚሸከሙ አራት ናቸው። ክብሬ ከጸሰ ከጻነሳ ከጸላይ ከጸልስ አንበሳ እነዚህ አራቱ ያንበሳው ላራዊት ይጸልያል። የነሰው ምስሉ ላያዋት ይጸልያል። የከብት ምስሉ ለእንስሳት ይጸልያል። የሰው ምስሉ ለሰው ይጸልያል። አራቱ የስላሴ መንበር የተሸከሙት እነዚህ ናቸው። እነዚህ አራቱ ክርስቶስን የሚገልጡ ናቸው። የሰው ምስሉ ክርስቶስ ሰው እንደሚሆን ይገልጣል። የሰው ምስሉ ያንበሳ ምስሉ ክርስቶስ አሸናፊ መዋዕለ ሞት መዋዕለ ኃጢአት መሆኑን ድል ነሽ መሆኑን ይገልጣል። ያንበሳ ምስሉ አይመረመሪነቱን ይገልጣል። የላም ወይም የከብት ምስሉ የክርስቶስን መስዋዕትነቱን ይገልጣል። የንስር ምስሉ ትንሣኤውን ይገልጣል። ንስር እንደሚበር ክርስቶስን ሞትን ድል አድርጎ ተነስቷል ማለት ትንሣኤውን ይገልጣል። ሱራፌል ደግሞ ወሱራፌል ይቀውም አውዶ አራት ክንፍ አይን የተመዱ ናቸው። አይናቸው ሁለት ነው። ያጠፈውን የሚመጣውን ያያሉ። በግሌ ክንፍ ከድኑ እግሮ በሁለት ክንፋቸው እግራቸውን ይሸፍናሉ። እግራቸውን ይሸፍናሉ። አንተ ፊት መቆም አይቻለንም ብለው እስከ ግር ጥፍር የሆነ ልብስ ልበሱ ይባለው። ይሄ ቁንጥል ቁንጥል ልብስ አትልበሱ። ቆንጣላ ቆንጣላ የሰፈን ሰው ቆንጆ አይደለም። አጭር ይለብሳል። እድሜው አጭር ነው። አጭር አጭር አትሉ ዘርፋፍ እዚህ ነው እንደ ጥሩ ማመልከት ግን መቤተ ሴቶች መቤታችን ነው መስሎት መምሰት ወንዶች እግዚአብሔር ነው መምሰት ተመከቱ። ዋባበተን ሞተ እግዚአብሔር ይቁቦ እግዚአብሔር ዘይለብ እንዲህ በመንበሩ ነዋ ወግሩ ጥቃ ወግሩ ቤተሰባችን እግዚአብሔር በረጅም ዙፋን ላይ ይወርድ። የልብሱም ዘርፍ መቅደሱን ሞልቶት ነበር። ምን ሞልቶት ነበር? መቅደሱን ሞልቶት ነበር። ስለዚህ መላእክት ሁለት ክንፋቸው በግራቸው ይሸፍናል። መቆም አይችሉም። አንድም በግራቸው አትመረመርም ሲል፣ አንድም ወደ ታች ቢወርዱ ቢወርዱ አትገኙም ሲል፣ መጨረሻ የለም ሲል፣ በሁለት ክንፋቸው ይዘረጋል አትመረመርም፣ ወዲያ ወዲህ ቢሉ አትመረመርም አትገኙም ሲል፣ አትወሰንም ሲል፣ ምን ሆነ ሲል፣ በሁለት ክንፋቸው ፊታቸውን ይሸፍናሉ። አንተ ማየት አይቻለንም ሲል፣ በአይነ ህሊና በገጸ ልቡና አትመረመርም ሲሉ ፈርተው፣ ሁለቱን እንደ መዘርጋት እጃችን ዘርግተን እናስቀድሳለን። ልብሳችን ልብሰ ተክህኖችን ለብሰን ወንዱን ሴቱን በሚገባው ያስቀድሳል። አንድም ባሪያ ትምህርተ መስቀል ብሎ ቅዱስ ያሬድ እንደወሰደው እንዲሁ ለተሰጠ ዓለሙን ታድነዋለህ ቢል ሲሉ ሁለቱን ይላል ፊታቸው ላይ በሁለት ክንፋቸው ሁለቱ እግራቸው ላይ ሁለቱ ይዘረጋ። ሲዘረጋ መስቀል ይሆናል። እንዲሁ ለተሰጠ ታድናለህ ማለታቸው ዛሬ እንዲህ ብለው መታየታቸው ደግሞ እንዲሁ ለተሰጠ እኮ ዓለሙን አዳንከው ማለታቸው ማለታቸው ነው። ሱራፌል ወሱራፌል ይቀውም አውዶ ሱራፌል ደግሞ ዙሪያውን ከበው ይቆማሉ። 24 ሰዓት ያቅማሉ። ከማይጠንታቸው ጋር የሰው ሁሉ ጸሎት ያደርጋል። 24 ናቸው ካይናቱ። እነዚህ አራት ናቸው። አራቱ የአራቱ ወንጌላውያን ምሳሌ ነው። በሰማይ መንበር አለ። ከዚህ መንበር አለ። ይኸው መናፍቃኑ ከኦርቶዶክስ ውጭ ንብሎን ታቦት አያስፈልግም ምን አያስፈልግም የሚለው ይህን ስለማያውቅ ከሰማይ ያለው እንሆ ምግብ የምናደርገው በሰማይ መንበር አለ። ከዚህም መንበር አለ። በሰማይ የብርሃን ታቦት አለ። ራዕየ ዮሐንስ ምዕራፍ 11 ቁጥር 19 እንደምናነብ የብርሃን ታቦት አለ። ከዚህ የብርሃን ታቦት አለ። ከሰማይ የብርሃን መጋረጃ አለ። ከዚህም መጋረጃ አለ። መጋረጃው የሚጋረድበት ምክንያት ይሄ ነው። ብዙ ሰው ምን ይላችሁ ምን ይላል መሰላችሁ? እንዲሁ ሲቀደስ ይላል መናፍቃን መጡና በጆሮአችሁ ጨሶቹ እኮ ሲቀድሱ መቅደሱን የማይገልጡት ጉዳቸውን እንዳታዩባቸው ነው።
የታይዋ ምንም ጉድ የለም። እግዚአብሔር ብቻ ነው የሚመሰገነው። ግን እሳ የሰማዩን ለመጠበቅ ነው የሚጋራል። የሰማዩን ለመጠበቅ ነው። አዎ ልታውቁት ይገባል። ጌታችን ኢየሱስ መጽሐፍ ቅዱስ የተጻፈ ነው። እነሱ አበላሽተው ከሚነግሯችሁ እኔ አሳምሬ የሚነግራችሁ ይሻላል። የአባቶችን ትምህርት መናፍቃን አበላሽተው ከሚነግሯችሁ ማቴዎስ ወንጌል ምዕራፍ 26 ላይ ባለቤቱ መድኃኒዓለም ኢየሱስ ክርስቶስ የጸሎት ሐሙስ ዕለት ማታ እንጀራውን አነሳ ኅብስቱን አንስቶ ባረከ። ሲባርከው ምን አደረገው? ሐሙስ ማታ ሲባርከው ዓርብ ወደሚቆረሰው ስጋው ለወጡ በስልጣኑ ማለት ነው። ግን ምንድን ነበር? ኅብስት ነው። እስቲ ኅብስት በሉ። ኅብስት ነው፣ ወይን ነው። ያን ወደ ዓርብ ለወጠ፣ ወይን ነበር። ወይኑን አነሳና ባረከው፣ ወደ ዓርብ ደግሞ ለወጠ። ግን ምንድን ነበር? ወይን ነበር። ከዛ ምን አለ? ዝውእቱ ስጋዬ፣ ይህ ስጋዬ ነው አለ። እስቲ ይህ ስጋዬ ነው። ግን እንደ ስጋዬ አይደለም ያለ፣ ስጋዬ ነው ለወጠው። ይህ ደሜ ነው አለ። እንደ ደሜ ነው አለ። ደሜ ነው ያለ ለወጠው፣ ለውጦ ሰጣቸው። አሁን ሳ ዕብራውያን ምዕራፍ 13 ቁጥር 8 ላይ ይላል ኢየሱስ ክርስቶስ ዘተማለም ወይም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ድረስ ያው ነው። እስኪ በሉ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ምንድን ነው? ይለወጣል። ስለዚህ የትናንትናው ክርስቶስ አሁን ቆቁት ይ ምንም ግድ የለ ቆቁት። አሁን ያቆኑ መሶባዎች ይዞ ወዴት ይሄዳል? ወዴት ይሄዳል? ወደ ቤተልሔም ይሄዳል። በቤተልሔም የተወለደው ክርስቶስ ሊያመጣል። መቅደሱ ቀራንዮ ነው። ሰው ሊገባው ላይገባው ይችላል። ቤተልሔም ክርስቶስ በቤተልሔም ተወለደ ነው። ከቤተልሔም አንስተው መሶበ ወርቅ ይዘው ወደ መቅደስ የሚገቡት ከመቅደስ ተፈትቶ እንቀበላለን ስጋው ደግሞ። በቤተልሔም የተወለደው ክርስቶስ ለእኔ ብሎ በቀራንዮ ተፈተተ ማለት ቅዳሴ የቀራንዮ ምሳሌ ያላደረገ። ስለዚህ ክርስቶስ የትናንትናውን ኅብስት አንስቶ የዓርብ ስጋ አድርጎ እንደለወጠው፣ የትናንትናውን ወይን አንስቶ የዓርብ ደሙ አድርጎ እንደለወጠው፣ ዛሬም በካህኑ አድሮ ክርስቶስ በቅዳሴ ጊዜ ተገኝቶ ኅብስቱን ወደ ዓርብ ስጋ፣ ወይኑን ወደ ዓርብ ደሙ ለውጦ ይሰጠናል። ይሄ ነው። ለምንድን ነው? ተመልከቱት። ቅዳሴ ሲገባ ካህኑ በግዕዝ ስለሆነ ስለማሰቡት ነው እንጂ ዲያቆናቱ መሶበ ወርቅ ይዘው ቅጭን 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 እየተባለ እምነበ ቅድስት ቤተ ክርስቲያን ስርጉት አረፋቲሃ ወዝልት በንቆጳዝዮን እምነበ ቅድስት ቤተ ክርስቲያን እያሉ ከገቡ በኋላ ከውስጥ ምንድን ነው የሚሉት? ካህኑ ሌላ መስላል ክርስቶስ አምላክ ዘባነ የተበማንከ ባረክ ረድከ ወቀድስ ባይልከ ዋጥ መንፈስከ ዝንቱ ምስቲ ኩል ለስርካትያት ናበ እግዚአብሔር አላሚ ይላል። ምን ይላል? ክርስቶስ አምላክ ዘባነ አቤቱ እውነተኛ አምላካችን ኢየሱስ ክርስቶስ ወይ ተመልከቱ የተበማንከ በቀኝ አንተ ባርከው ወባረክ ለእዴከ እጆች አንተ ባር ወቀድስ ባይልከ አንተ በስልጣን አክብረው ለውጠው ዝንጡ ህዝብ ይሁን ለሰሬት አለ። ይህንን ህዝብ ያንተ ስጋ አድርገው፣ ይህንን ወይን ያንተ ደም አድርገው። የኔ ስልጣን አይደለም ያንተ ደግሞ ቅዳሴ ነው የሚጀምረው። ከዛ ክርስቶስ ይገኝና ስጋው ለምን ይለውጠዋል? ጨፋ አይደለም የሚያከብረው፣ ክርስቶስ ነው የሚያከብረው። ካህን ምልክት ነው። ቅዳሴውን የሚያከናውነው የሚፈጽመው ህብስቱን ወደ ራሱ ስጋ ወይኑን ወደ ራሱ ነው የሚለውጠው በራሱ መድኃኒዓለም ነው። ምንም ጉን ኑሮ አይደለም። ይሄው ነው ቤተስ ምስጢሩ የሚፈጸመው ነው። አዲያ እንደዛ ከሆነ የዓርብን ስጋ የምትቀበሉ ከሆነ የዓርብን ደም የምትቀበሉ ከሆነ መጋረጃ የምትጋርዱ ለምንድን ነው? ክርስቶስ በይፋ አይደለም የተሰቀለ ይባል። አዲያ ክርስቶስ በይፋ ብትሰቀል የአምላካችን እርቃን አናሳይም ብለው ፀሐይ ጨረቃ ባህሉ ጋርደውት የለም አንዶ አሰገርዶት አለ። የአምላካችን እርቃን አናሳይም። እንዲሁም አባየሩት ምን እንደሚል ሰዎች ባይሰምሩ አባየሩት ሚላል ክርስቶስ ምንም አምላክ ቢሆን ሰው ሆኗል። ሰው ሆኗል። ሰው ስለሆነ እንደ ሰው ያፍራል። እንደ ሰው ስለዚህ ፀሐይ የአምላኳን ሀፍረት ለመሸፈን ጨለመች። ሰው ከሞተ በኋላ ያፍርማ
ዘጠኝ ሰዓት ነፍሱ ስለወጣ አያፍርም ብላ ዘዋወቃቸው። ስለዚህ ተመከሩ፣ ፀሐይ እየሸፈነችውን እኛ ምንጋር እኛ ምንገልጽ ለምንድን ነው? በሰማይ መጋር ያለ በምን መጋር ያለ፣ በሰማይ ታቦት አለ በምን ታቦት አለ፣ በሰማይ መንበር አለ በምን መንበር አለ፣ በሰማይ ማይቆም አለ እጣን አለ በዚህ ምጣን አለ። ራዕይ ዮሐንስ ምዕራፍ አራት ምዕራፍ ስምንት አለ ሱራፌል ያጠራለ ሀያ ሰዓት ሱራፊ ማለት አጣኝ ማለት አንድም እሳታዊ ማለት እሳታዊ መራት ማለት አጣኝ መራት ማለት። ስለዚህ እነዚያ በምድር ላይ አክሊላቸውን እየወረዱ እየደረገጡ በመንበሩ ፊት ከመንጃው እየመነበርባሉ ከመንበሩ የሚወጣው ለደሳት እንዳያቃጥላቸው እየደረገጡ ሀያ አራት ሰዓት ያጥናሉ። ከዕጣኑ ጢስ ጋር የቅዱሳን ጸሎት አብሮ ይወጣ ነበር ይላል ዮሐንስ። እስኪ በሉ ከዕጣኑ ጢስ ጋር ዛሬ የዕጣን ቀን ነበር። ሚዳ ያላትን የዕጣን ቀን ነው። ከዕጣን ጢስ ጋር ነው የቅዱሳን ጸሎት ሚዳ አብሮ ይወጣ ነበር። አብሮ ይወጣ እነዚህ ሱራፌል ሀያ አራት ናቸው። እነዚህ አገልግለው ሀያ አራት ሰዓት ጊዜ የለም። በዚያ ስፍር የጊዜ ልኬት አይደለም። ያመሰግናሉ። በእነሱ ጸሎታችን አግኝቶ መልስ እናገኛለን። ስርየተ ኃጢአት እንቀበላለን። ጸሎታችን ያደርጋል። የሁላችንም ጸሎት እግዚአብሔር ያሳርግልን። ዛሬ የካህናተ ሰማይ ዕለት ነው። ካህናተ ሰማይ በዓላቸው ህዳር አላቸው። አሁን ተመልከቱ፣ ፈቃድህ በሰማይ እንደሆነ ይሆን። እሺ፣ እንዲሁም በምን ትሁን። ስለዚህ ቆይ ተመልከቱ፣ እኔ እስከፍላችሁ እናንተ በምድር ትሁን በሉ፣ በሰማይ ታቦት እንደፈቀድ እንዲሁም በምድር ትሁን በሉ፣ በሰማይ ካህናትን እንዳዘጋጀ አዎ በምድር ካህን ሰራ ማለት ነው። በሰማይ የመላእክት መጋረጃ እንደሰራ አዎ ለቤተክርስቲያን መጋረጃ ሰጥቷታል። በሰማይ መንበር ጸንቶ እንደሚኖር አዎ ለዚህም ደግሞ መንበር ሰጥቷል ማለት ነው። ይህንን አደረገ። በሰማይ ኪሩብ ይላሉ አራት መንበር የሚሸከሙ ከዚህ ኪሩቤል አለ እንዴ? አዎ ኪሩቤል የተባሉ እነማን ናቸው? ማቴዎስ አንድ ወገ፣ ማርቆስ፣ ሉቃስ፣ ዮሐንስ። እነዚህ በምን ይመሰላሉ? በአራት ኪሩቤል ይመሰላሉ። ማቴዎስ በገጸ ሰው ይመሰላል። ሉቃስ በገጸ ላይን ይመሰላል። ማርቆስ በአንበሳው ይመሰላል። ዮሐንስ በንስሩ ይመሰላል። ማቴዎስ በሰው የተመሰለ የክርስቶስ ልደት አብርሃም ይስሐቅም እንዲህ ሲጀምር እንደምንመስላቸው ማቴዎስ ምዕራፍ አንድ ቁጥር አንድ መጽሐፈ ልደቱ እግዚእነ ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ የትውልዱ መጽሐፍ ነው የሚለው የሰውነቱን የልደቱን ቁጥር ስለሚቆጥር ማቴዎስ ከላይ ባለው በኪሩ በሰው ምስሉ ይመሰላል። ማርቆስ በአንበሳ ይመሰላል። አንበሳ እስመ ከማ አንበሳ ይጥህር ከመልቀቱ አንበሳ ሲያገሳ ላም ይደነግጣል። በግብፅ የላም ምስል ይመለክ ነበረ። ማርቆስ ገብቶ ሲሰብክ በላም ምስሉ እያደሩ የሚያስነጥቁ አጋንንት ደንግጧልና ማርቆስ በአንበሳው ተመስሏል። ሉቃስ በምን ተመስሏል? በላም ምስሉ ተመስሏል። ላም ከብት መስዋዕት ይሆናል። የክርስቶስን መስዋዕትነት አምጾ መግዛሪያ ልጥሆ ልትፈሳ ወጡ ፍሪዳ ንረ ላምጡ አለ ያለ ማርቆስ 15 ላይ ማቴዎስ ሉቃስ 15 ላይ ስለሚጽፍ የክርስቶስን መስዋዕትነት ስለሚናገር በዚህ ተመስሎበታል። ያኛው በንስር ይመስላል። ንስር በእግሩ ይሄዳል፣ በክንፍ ይበራል። ዮሐንስ እንደ ሌሎቹ ሐዋርያት ክርስቶስን በእግር እንደማይ ክርስቶስን ምድራዊ ሰው ነው ይላል። ንስር ከፍ ብሎ እንደሚበር ደግሞ ቀዳሚው ቃል ውጡ ያን ቃል ነው ክርስቶስ ሰው ብቻ እንዳይመስል ይላል። በንስር ይመስላል። ፍየል ለኪሩቤል ግን አራት ወንጌላውያን በአራት ኪሩቤል ምትክ አራት ወንጌላውያን አለ። ይኸውላችሁ ፈቃድህ በሰማይ እንደሆነ ጭበሉ። እሺ በሰማይ አራት ኪሩቤል እንዳለ በምድር ምን ፈቀደልን? አራት ወንጌላውያን። በሰማይ 24 ካህናት እንዳሉ በምድር ካህናት ሰጠን። ጥሩ ጥያቄ እናንሳ። የሰማይ ካህናት 24 ናቸው፣ በምድር ግን ብዙ ናቸው። የተክለማት ብቻ አራት አይሆኑ ናቸው። አንሞላ ሞላ ይሆናል። እዚህ ያለ ብቻ ሊያውቀኑ ሌላውም ብሎ እንሞላ ይሆናል። ሀያ አራት በዚያ ላይ አራት ነው። አዳ እንግዲህ እኛ ብዙ ካህናት አለ በኢትዮጵያ እንደ ሊሆን አራቱን አራት አድርገን ሀያ አራቱ እግዚአብሔር በሰማይ እንግዲህ ሀያ አራት እንደሆኑ ራዕይ ዮሐንስ ምዕራፍ አራት ላይ ጽፎታል። ሀያ አራት ለምን አደረጋቸው እግዚአብሔር? ሀያ አምስት ማድረግ ይችላል፣ ሀያ ሶስት ማድረግ ይችላል። ለምን ነው ሀያ አራት ያደረጋቸው? ለምን ይመስላቸዋል? ይሄ ምክንያት አለው። የካህናት አገልግሎት ሀያ አራት ሰዓት ነው።
ስንት ሰዓት ነው? አቤት 24 ሰዓት ነው። ማታ ምን ይጀምራል? ስጡ ወርቁ ተሳራ ሁሉ አለም ባህል ካለው ማየት ይጀምራል። አሁን ውስጥ ማየት አለ። እስከ 6 ሰዓት ተኩል ድረስ ቆማ ይቆማል። ያቋቋሙ የዜማ ይባል ቆም አሁን ማየት አለ። ማታ 2 ሰዓት ይጀምራል። ሌሊት ኪዳን ነበረ። አሁን ደግሞ ማየት አለ። አሁን ቃል እግዚአብሔር ነው እየተሰበካችሁ የሚባል ብሎ ካን ያገለግለ አሁን ምን ይደረጋል? ቅዳሴ 6 ተኩል ይገባል። ማታ የሰፊት ይላል ተረስ የሰፊት ይላል እና ተሰብስቦ ባደርሱ ካላት ልጆቻችን ይጸልያል። ደብረ ሊባኖስ ለህዝቡም በቀን በቀን ይጸልያል። ብዙ ተሰብስቦ የሰፊት ይላል 15 ተኩል ላይ ይደረሳል። በሌሎች በከተሞች አሉ ካላት ደግሞ አራራለሁ ካላት በሰርግ ጊዜ የሰርግ ኪዳን የሚያጸልካለ ማታ ማይሌት ሰዓታት አለበት። እንደገና ደግሞ ቀቅዳሴ ያለበት ማይሌት ለሌለቀን ደግሞ ሌሊት ዳዊት ይገርማል። በሌሊት አንሱ ደዊቱን በቤተ መቅደስ ለሚባል ቀን የንስሐ ልጅን ንስሐ ሲቀበሉ ምዕመናን ሲበቁ ሲያስተምሩ ሲያጽናኑ መዋል የክህነት ስራ ነው። ስለዚህ በምን 24 ሰዓት የሚያገለግሉ ካህናት የሰጠ እግዚአብሔር ተመሰገነ። በሰማይ ደግሞ 24 ሰዓት 24 ካህናት ሰማይ ያሉ በምድር 24 ካህናት ሰጠን። 24 የተባለ ቁጥራቸው ዛ 24 ሰዓት የሚያገለግሉ 24 ሰዓት የሚገለግሉ አገልግሎት እንዲሆን ነው። አዳ እንዲ የገጠር ዲያቆን ሲባል ያፈላሉ በሾሸሮ ሚላል ማለት አይ እንዲ ካህን ሞተ ብሎ አይነግሩም ለዋጅ እንዲያው ቤተ ደግሞ መላክ ነበር እንጂ ነው መላክ ነበር እንጂ ነው ማለት አሉ ማለት መላክ ነበር እንጂ ቄስ እኮ ቄስ አለኝ ቄስ እኮ ሰው ብቻ ነው መላክ ማለት ና በሊታጅ ጃስ አሳሉ አሁን ስለዳስ እያመሰጡ ሁሉ ይመስላል። በሊታጅ እጅ ባልኩ የማይታይ ኃጢአት የሚሰጥ በሊታጅ ውሃድ ያቀመቀ የማይታይ ደት የሚሰጥ ካላት ጋር የሚያስታርቅ ለዚህ ነው የድሮ አባቶች የዛሬዎቹ ቋንቋ ማራቶን ስለማታውሰቱ ነው አሉ። የድሮ ገበሬና እናቶች አባቶች የሚላሉ ጸበል ሲያዩት ውሃ ይመስላል፣ ቄስ ሲያዩት ሰው ይመስላል። ጸበል ሲያዩት ይመስላል ውሃ ብቻ ይመስላል። ካህን ሲያዩትም ሰው ማለት ይመስላል። ሊበድል ይችላል፣ ሊሰል ይችላል፣ ሊያማ ይችላል። ግን ክህነቱ ግን ክህነት ነው። ስለዚህ ተመልከቱ፣ ካህናትን የሰጠን እግዚአብሔር የአምላክን ስጋ ፈትተው የሚሰጡ የአምላክን ደም ፈትተው የሚሰጡ የአምላክን ደም የሚያቀብሉ ላይካነ ምስክር ዲያቆናት አደሰቱም ብሎ እየንተ ሱራፌል ብናለ ላይካነ ምስክር ካህናት እንዳይቀርቡ መስዋዕተ ንጹሐ ወቁርባነ ቅራኔ ንጹሕ ቁርባን የሚያቀርቡ ስለ ስራ ስለ ኪሩቤ ይውላል። ስለ ኪሩቤ ወንጌላውያንን በላይ ስላለው የእሳት መንበር ድንግል ማርያምን ስለ መንበሩ አራት ጎን አራቱን ጠባያተ ፍጥረት የሰጠ ስለ ሱራፌል ካህናትን ስለ ጫናቸው ዕጣንን ስለ ታቦቱ ታቦትን ስለ መቅደሱ መቅደስን የሰጠን እግዚአብሔር የተመሰገነ ይሁን። የአምላክን ስጋ የሚያቀርቡ አላሰበቱ ክፉ እየንገሊ ቃላት ግን ላይቃ ምስክር ዲያቆናት ተመክሩ ዲያቆናት ንጹሐን እላቀሉ ክነት የሆኑ ለተልእኮ ምስክር ስለዚህ ቃላት ፈንታ ደግሞ ምን አድናል ለተልእኮ የሚፋጠኑ ዲያቆናት ተሰጠን አለ። ይህን ተመላይክ ምን ተመልከቱ ደናቅሮ መነኮሳት እለመነንጎ ተመልከቱ ለፍቆተ ስንቱ ዓለም በመላይክ ፈንታ መላይክ የሚባል ነገር ያለ ስለ መላይክ ደግሞ ማን ሰጠን አለ መነኮሳት ሰጠን። ራመች ስራስ ቦታ ላይ ገባ ምግባ አባ ራሱ መቅደስ ነው ያላሉ። እኔ የምናገረው ስለ ትክክለኞቹ መነኮሳት እኔ ወንጌል ስሰብ ይህን ከእናንተ ጋር ወላ አይገቡ ሰብ እሺ በዚህ ጊዜ ማሳባይ ጋር ስለራስ ምክራቸው ለሽ ምን ማጥቀም ምን እናንተ ወኩል እኔ መልአክ የዘን ስለ ትክክለ ምስረ ጥምጥሞች ነው ማለት ነው። ስለዚህ መላእክት ሱራፌል ካህናትን ተቆ ኪሩቤል ወንጌላን ተቆ ሊቃናት ደግሞ መላእክት ዲያቆናት አበለ ስለ መላእክት ደግሞ መነኮሳት መነኩሴ ማለት ምን ማለት ነው? መነኩሴ ማለት መላእክት ደግሞ የምድር መላእክት የምድር መላእክት ነው ወንጂ ነው ማለት ሰይጣን በጣም እንደሚጠቀለል ሰይጣን የማን የመነኩሴ እንኳን ጸሎቱ ድምፁን ይጠራሉ። አሁን የሚገርማችሁ እኔ ቀሚሴን አጥቤ ባሰጣትና እናንተ ኮታችሁ ብታፈጡ
በፍጹም በኔ ቀንስ ተጋድሎ ይበታል። እንጧት እየመሰለው ነው ወጥቶ እየመሰለው ነው እንጂ ያጥቶ ስለሆነ አይደለም። ልብሱን አይወደው ይሄ ቀሚስ እኮ ማለት ተመጣጣኝ የቀሚስ የለበሰው ለቤት ተከታታይ ክርስቶስ በለታል የለበሰው ቀለል ይላል። የዚያ ምሳሌ እንጧት አጋሪት ያቃጠለበት ቀሚስ ሆነ የመነኩሴ ቀሚሱ ሲሰጣፋ አጋሪት ይበታል። ዶ ማንከራ አባንተስ እስቲ ቆይ ይሄ ብቻ ለምታይ ለቀሚሱ የሚጠብታሉ ለሱ በእንጨት አረገና ያዛ አስቀመጠ። አጋሪት ወደዚያ ጣር ማለት ነው እንቶን ስመስሎችሁ ለምን መስራች ሰው ትዳር ይዞ አግብቶ ትዳር መስርቶ ሰባቱን አጽዋማት ታግሶ ለመኖር እንኳን ይከብዳል። ስጋን ገዝቶ እድሜ ልክ በንጽህና መኖር ቀላል ይመስላችኋል? እናንተ ቀላል አይደለም። እድሜ ልኩ ንጽህናውን ጠብቆ የኖረ መኖር እውነትን ተላክ ነው። ሰው አብይ ጾምን ከሚስቱ መከልከል እኮ ነው የሚያመስለው። ለእናንተ የቀጣይ መኖር ሲባል ቀልድ ይመስላችኋል? እድሜ ልክ በንጽህና መኖር እውነትን መላክ ነው። እውነት ያዋጥሩ ጌት ምናለ መነኮሳትን አመስግኑ ማምለክ መነኩሴ ያክሳለ ማለ መነኩሴ ያክሳለ ከሆነላችሁ መምከር አሁን የካለፉ አካ ይህ ነገር ተው ይህ ነገር ያጠፋታል እንጂ ብታሙ ብትም እኔ ይውላችሁ መነኩሴ ቆብ ያደረገለት ቦቷል ብታመሰግኑ የሚነጋል የምታረጉን የምትጨምሩብን የለ ብትሰግሙን የምትጨምሩብን የለ ብትሾሙን የምትጨምሩብን የለ አሁን አስከሬ ልሂድና ስደቡት ይነደው ነው። እስኪ እኔን ከፈለግ በሞንታር ወስደብኝ ምን መነኩሴ ሞቷል። ስለዚህ የምነግራችሁ ነገር ምንድነው ግን መነኮሳት ስጋቸው ላይ የሚነሳባቸው ፈተና ታግዘው ሲያሳልፉት ከሀገር መቅሰፍት ያለ እነሱ የስጋ ፈቃዳቸውን ታግሰው ለስጋ ያልሸነፋል። ወንዶች መነኮሳት በሴት አልተሰናከልም ብለው፣ ሴቶች መነኮሳት በወንድ አልተሰናከልም ብለው፣ ለመም ለመጠጥ ተንበርክኬ አልሸነፍም ብለው የስጋቸውን እሳት ታግሰው ሲያሳልፉት ከሀገር መቅሰፍት ያለ እግዚአብሔር መነኮሳትንም ስለፈጠረ እግዚአብሔር ተመሰገነ። መነኮሳት በአንድ ጊዜ አባ ሳሙኤል ይዋልባል ተክለ ሃይማኖት ገብረ መንፈስ ቅዱስን የፈጠረልን እግዚአብሔር የተመሰገነ ይሁን። ፈቃደ በሰማይ እንደሆነ ጭወት እንዲሁም አሁን እንደዚህ ነበር ምን ነው ይሄ ጸሎት ነው። እና ወደ ተክለ ሃይማኖት ደግሞ ፈቃደ በምድር እንደሆነ በሰማይ ማርግልን ብለው በዛሬ ዕለት ደግሞ ይህን ጸሎት ገልጠው የበለጠ ትልቅ ነገር አድርገዋል። አባታችን ብሩህ ተክለ ሃይማኖት እኛ ከሰማይ እስከምንገባ ድረስ እንዲሁ በምድሪያችናችን አትንሳን። እሳቸው ደግሞ አይል የሚሉ ማይ በጣም ብሎ እግዚአብሔር ደግሞ ወዴት ውስጥላቸው በሰማይ በዛሬ ዕለት ህዳር 24 ቀን አባታችን ብፁዕ ተክለ ሃይማኖት ቅዱስ ተክለ ሃይማኖት በሐይቅ እስጢፋኖስ ገዳም አቡነ ኢየሱስ ውሃ ሳሉ እራሳቸውን ይገስጹ ነበረ። ቅድም የተጠቀሰውን ቅድም ሊቀርያን መምሩ ሲጠቅሱት የነበረውን ጥቅስ እየጠቀሱ በዛሬ ዕለት አቡነ ተክለ ሃይማኖት ህዳር 23 ማታ እያዘኑ እየተከሱ ዛሬ ፍቅራለ ነሱ ለግድፋ ሰውነቱን የሚወዳ ሰው ካለ ስለ እኔ ቃላት መወዘ ገደፋ ለነሱ ወዘሰ ገደፋ ለነሱ እንዲያ ይረክባ ለእኔ ሆኖ ሰውነቱን በገራይ ለመስቀል የጣላት ብርሃን ለብሳ ብርሃን ለሆና ስላገኛታል ብሏል። ወዮ ለእኔ ዓለምን እያጣፈጥ አልጫለሁት ለእኔ ወዮ እያን እየሰገዱ ለመንኮራፋ አራት እልፍ ስግደት በአንድ ጊዜ እየሰሩ ነበረ። ትናንት ማለት ያንን እየሰገዱ እንደ መንኮራፋ እየሰገዱ ሰውነታቸውን እየገሰጹ ሳለ ቅዱስ ሚካኤል ድንገት ፖቅ ብሎ ተገለጠላቸው። ትናንት ማለት ነው ተገለጸና ከጀዋላ ተመልከቱ ወደ ሰማይ ወሰዳቸው። ወደ ሰማይ ወሰድና የብርሃን ቤት አስጎበኛቸው። የአንደኛው ምሰሶ ወደ አንዱ ምሰሶ የዞረ ሰው መልኩ የዚህኛው ምሰሶ ግን ከዚያኛው የሚያየ የብርሃን ቤት የቅዱሳን ስም የተጻፈበት ፍጹም የብርሃን ሀገር ወሰዳቸው። አሳያቸውና እዚያ ኋላ ተመልከቱ ይህ ቤት ለማን ነው ለአንተ አንተም በምድር ላይ ተመልከቱ ወተዘዋወሙ ለነቢያት በአይምሮ ነቢያትን ተክለ ሃይማኖት አስቀድሞ ወደፊት የሚሆነውን ነገር በማወቅ ተክለ ሃይማኖት መላይ ነቢያትን ባልንጀራ ሆናቸው መከራ በመቀበል ሰማዕታትን ባልንጀራ ሆናቸው ንጽህናን በመጠበቅ መነኮሳትን መላእክትን ባልንጀራ ሆናቸው
ወንጌልን ዙሮ በኢትዮጵያ መስቀልን እርፍ አድርገው ወንጌልን ዘር አድርገው በመዝራት የሐዋርያት ባልንጀራ ሆኑ። የቀራቸው የሱራፌል ባልንጀራ ሆኑ። በዛሬ ዕለት ወሰደና ይሄ ለአንተ ነው፣ ይሄ ቤት ለአንተ ካልተገባ ለማን ይገባል ብሎ ቅዱስ ሚካኤል ይህን ይነገራቸው። ተቃሉ ጋርናችሁ እግዚአብሔር ከሁላችን ጋር ይሁን። ይህንን ርስት ተቀበሉና ከዚህ በኋላ ልብሳቸው ከሱራፌል ልብስ ከዚህ በኋላ ወስዶ ቅዱስ ሚካኤል ከሱራፌል ጋር ጨመራቸው። የዛሬው በዓል ሁለት በዓል ነው። ከካህናተ ሰማይ ጋር ሶስት በዓል ነው። ካህናተ ሰማይ ዛሬ የእነሱ በዓላቸው ነው። የሱራፌል አንድ፣ ሁለተኛ አቡነ ተክለ ሃይማኖት ቃል ኪዳን የተቀበሉበት ቀን ነው ዛሬ። አቡነ ተክለ ሃይማኖት አንደኛ ነሐሴ 24 ቃል ኪዳን ተቀብሏል። ደግሞ ዛሬ ቃል ኪዳን ተቀብሏል። ምንም ይመስላቸው ምን ብለው ቃል ኪዳን የሰጣቸው እግዚአብሔር አንተ መታሰቢያን ያደረገውን በዓልህን ያከበረውን ሁሉ በዓልህን ያከበረውን ሁሉ ስሙን ከሰው ለይቼ አከብረዋለሁ። የማይድን ሰው ከአንተ ቤተክርስቲያን ከአንተ መቃብር አይመጣም። መንግሥተ ሰማያት የማይገባ ሰው ርስትን አሰጥተዋለሁ። በመከራውም ጊዜ ሆነ በጭንቅም ጊዜ ሆነ ያንተን ስም ጠርቶ ቢለምንህ ይደርስልሃል ብሎ እግዚአብሔር በአንተ ቤተ መቅደስ የሚያገለግሉትን ካህናት እንደ ሰባቱ ሊቃነ መላእክት ትቆጥርልሃለህ አላቸው። የሁላችን ማመት አይወላች አሁን የአሁኑ ተግራማመት ካላት በዚያው እነሱ ይሰሙኛል። እንኳን ደስ አላቸው መባል አለባቸው አለ። ደሞዛቸው ትንሽ ቢሆንም ተመችቷቸው ባይኖርም በተክለ ሃይማኖት ደብር የሚያገለግል ቄስ ክብሩ ከሰባቱ ሊቃነ መላእክት ጋር ከሩፍ ኃይል ጋር ማለት ይህን ክብር የሰጠ እግዚአብሔር የተመሰገነ ይሆን። እዚህ ሰዓታት የቆመው እውቀቱ ትንሽም ሆነ ትልቅ ከዚች ኪዳን እያደረሰ ከተክለ ሃይማኖት ደብር ጸንቶ የኖረ ሰው ከመላእክት ጋር ትክክል ይሆናል። ይህንን ቃል ኪዳን የተቀበሉበት ቀን ነው። በዝም ለጠሩ ሁሉ ስሬትን አደርግላ ያለበት ቀን ነው። ይህ ስሬት የሰጠን ፈጣሪያችን የተመሰገነ ይሆን። አለሳምናል ይሁን ክፍሉም በፍቅር የተክለ ሃይማኖት ምስለ ስራ ባርባይ ተካይነቱ ዘመን የተክለ ሃይማኖት ጽዋ ተርታ እድል ፈንታ ባልንጀርነቱ ከ24ቱ ካህናተ ሰማይ ጋር ይሁን አላቸውና ለመጀመሪያ ጊዜ ከ24ቱ ካህናተ ሰማይ 25ኛ መልአክ ሆነው የተቆጠሩ ተክለ ሃይማኖት ናቸው። ይህም ዛሬ ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ተክለ ሃይማኖት ይባላሉ 25ኛው የሰማይ መልአክ ይባሉላችሁ ወይም 25ኛው ሱራፊ በቱ። አሁን ዛሬ አቡነ ተክለ ሃይማኖት ከሱራፌል ጋር ግን ማለት ነው ሰው ከሰው ጋር ተስማምቶ ማጠናቅቶት ከመላእክት ጋር ተስማምቶ ያጠሩበት ቀን የመላእክትን አክሊል ደፍተው የመላእክትን የብርሃን ልብስ ለብሰው በረቂቅ ከተማ ያጠኑበት ቀን ነው። በዕጣናቸው ኃጢአታችንን ይፋቁልን። ስለዚህ ብፁዕ ብርሃን ዓለም አቡነ ተክለ ሃይማኖት በምድር የሚሆነውን በሰማይ ያደረጉ በሰማይ የሚሆነውን በምድር ያደረጉ እውነተኛ መልአክ ናቸውና አሁንም ፈጣሪያችን እግዚአብሔር ሆይ በሰማይ አቡነ ተክለ ሃይማኖት ያደረክላቸውን ለእኛ መርገተ ልቡና ስጠን። የእሳቸውን ቁጣን ተቀብለን ለእኛም ስርየተ ኃጢአትን ስጠን። እግዚአብሔር ይቅር ይበለን፣ አባታችን በረከታቸው ይደርብን። ስለዚህ እዚህ ዛሬ አሁን እውነቴ ነው ከእሳቸው ደብር ተገኝታችሁ የተሳለማችሁ ጸበል የቀመሳችሁ ዝክርም ቢሆን የቀመሳችሁ ሁላችሁ ያስቀደሳችሁ ቃለ እግዚአብሔር የሰማችሁ ደጃችሁን የሰማችሁ ሁሉ ዛሬ የጋራ ያላት ቀን ተክለ ሃይማኖት በሰማይ አቅነውላችኋልና ሁላችሁም እንኳን ደስ ያላችሁ። ሁላችሁም ዛሬ አቅነውልና የሁላችሁም ኃጢአት እግዚአብሔር ይፋቅልን፣ እግዚአብሔር ይፋቅልን። የተክለ ሃይማኖት አምላክ የተመሰገነ ይሁን። ለኢትዮጵያ ተክለ ሃይማኖትን የፈጠረልን መድኃኒዓለም ይክበር ይመስገን። አላመጣችሁ አስቀድሱ፣ ብትችሉ ቁረቡ፣ ባትችሉ ፍርፋሪ። የተክለ ሃይማኖትን የዝክራቸውን ፍርፋሪ የቀመሰ ሰው ለቁርባን ሳይደርስ አይሞት፣ ሳያፈር አይቆረጥ። ከተክለ ሃይማኖት ግቢ የተተከለ ዛፍ ፍሬ ሳይኖረው አይቆረጥ። ይህ እሳቸው ቃል ኪዳን አስገብተዋል። ዛፍ የተባለ ሰው በተክለ ሃይማኖት ያመነ ሰው አረግ ማምላክ ሳልነግራችሁ ነው። ዛሬ አንዱ ቃል ኪዳን ምን ተብሎ ተነግሯቸዋል?
ገድል ከተነበበበት ሰላም ይሁን በእውነታችሁ ምን ይወጣው ሰላም ይሁን የተከራባችሁ ገድል አድርገን ለኢትዮጵያ ሰላም ይሁን አሜን ዛሬ ሁላችሁም በየቤታችሁ ከዛሬ ጀምሮ የብፁዕ አባታችን የብሩህ ተክለ ሃይማኖት የኮከበ ገዳም የርዕሰ ማእታውያን የሱራፌል ባልንጀራ የአባታችን የንዑስ ተክለ ሃይማኖት ገድላቸው ግዙና ነገር እኔ እውነቴ ነው አምኜ ነው ነገር ግዙና በየቀኑ ሁላችሁ በየቤታችሁ አንዳንድ ምዕራፍ እያነበባችሁ በብርቱካን ውሃ እየቀዳችሁ በጃችሁ ያችን አንባችሁ አንድ ምዕራፍ በስ እያላችሁ ያጠጡ አሁን ተክለ ሃይማኖት አጋንንትን ያስቀሩባችሁ አይቀርባችሁ እህላችሁ ያለ ጊዜው አያልቅባችሁ ያለ ጊዜ አትቀሰሩ እውነቴ ነው ነገራችሁ አቡነ ተክለ ሃይማኖት ዝንጀሮ የመለጎም ስልጣን ያላቸው ናቸው አራዊት ከቤታቸው አይመጡ አይጥቡት አይመጣባቸው አቡነ ተክለ ሃይማኖት ዋሻ ሆነው ይሰውሩ ብትሏቸው ይሰውሯቸዋል ተክለ ሃይማኖት አለትም ቤትም ናቸው ስለዚህ እውነታችሁ ከልብ ውደዳቸውና መንገድ ብትሄዱ ሩቅ አገር ብትሳፈሩ የተክለ ሃይማኖትን ገድለ አድባ መንገዳቸው መጠጊያ ናቸው ተክለ ሃይማኖት ተክለ ሃይማኖት ቸር አባት ናቸው ቅዱስ ብቻ አይደለም ጽንቃቸውን ብቻ እኔ የማውቀው ደግነታቸውን ጭምር ተክለ ሃይማኖትን የቀረባቸው ሰው ካልሆነ በትምህርት ብቻ ማወቅ አይቻልም በጥቃቅኑ ነገር ቢትለምኗቸው የሚደርሱ በጣም ቅርብ አባት ናቸው ባልንጀራን ከመቅረብ በላይ ከማክበር በኋላ ተክለ ሃይማኖትን አክብራችሁ ቅረቧቸው በረከታቸው ለሁላችን ይድረሳችሁ ይድረሳል ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን ያስተማረን እግዚአብሔር የተመሰገነ ይሁን